እሺ ሰላም ሰላም ጠና አስጥልን እንዴት ናችሁ ሰላም ናችሁ ወይ ሁላችሁንም ባላችሁበት ሰላም ሰላም ላለሁኝ ትንሽ አክቹዋሊ ትናንትናም ለመምጣት አስቤ ነበር ግን አልቻልኩኝም በሆነ ምክንያት በስራ መደራረብ ምክንያት እና ዛሬ ባገኘሁት ጊዜ በጣም ብቅ ብያለሁ ሁላችሁንም ስቲል የክሪስማስ ዋዜማ ላይ ነን ያለ ነው ከክሪስማሱ በኋላ ደግሞ አይ ቲንክ ከትንሽ ቀናት ከቀናቶች በኋላ ደግሞ ኒው ኢየር ይመጣል ማለት ነው ስለዚህ ስቲል በበዓል እንትን ውስጥ ሙድ ውስጥ ነው ያለ ነው ማለት ነው እና ሁላችሁንም እንኳን አደረሳችሁ ሁለበል እንኳን አደረሳችሁ እንኳን አደረሳችሁ ማለት ፈልጋለሁ ማለት ነው ዌልካም ፍሮም ሳስካቹን ሜሪ ክሪስማስ ሳስካቹን ሳስካቹዋን ነው ሳስካቱን ሳስካቱን ካንቶኑ ነው እንትኑ ነው አለ ፕሮቪንሱ ነው ሳስካቹዋን ደሞ ሲቲው መሰለኝ አንድ ቀን ነው ብቅ ያልኩት ሳሙኤል ገብረስላሴ ወደናንተ ከተማ መጥቻ ቃሉ አንድ ቀን ዊንተር አካባቢ ነው የመጣሁት እና በጣም እንትን ነበር ብርድ ነበር በጣም የሌለ ብርድ ያው ብርድ ሲባል ብዙ ኢትዮጵያ የሚኖር ሰው የኢትዮጵያ ብርድ አይነት ይመስለዋል እዚህ ያለው እዛ ሳስካቹዋንም ይሁን ዊኒፔግ አካባቢ ያሉ ብርዶች እየሄድክ ጆሮህንም የሚያቆም ነው እና ምራቅ ከተፋ በረዶ ሆኖ ነው የሚወድቀው እና ከባድ ነው እኔ ያው አንድ ጊዜ ብቅ ብዬ ነበረ እና የሳያ ዊንተር ታይም ሌሎቻችሁም እንዴት ናችሁ ሰላም ሰላም ሎስ አንጀለስ አሎሃ አሎሃ ፍሮም ሎስ አንጀለስ አለም ዮሴፍ እንዴት ነሽ ሎስ አንጀለስ ማሪፍ ነው ወይደሩ ሎስ አንጀለስ መጥቻ ቃለው ሎስ አንጀለስ ፕሪቲ ማች አሁን ካለሁበት ከተማ ጋራ ተመሳሳይ ነው ደስ የሚል ወይደር ነው የሎስ አንጀለስ አይ ቲንክ ሁለቴን የመጣሁት መሰለኝ የመጣሁት ደግሞ እንዳጋጣሚ ሆኖ እዛም ሳመር ነው ግን አይ ቲንክ ዊንተሩን አላቀውም ግን ዊንተሩን ፕሪቲ ማች ወይዘሩ ቆንጆ እንደሆነ ሰምቻለሁ ሎስ አንጀለስ አካባቢ ማለት ነው ስለ ሎስ አንጀለስ ታሪክ ሎስ አንጀለስ ለምን እንደተባለ ታሪኩን ተናግሬ ያቀ ይሆን ሌላ ጊዜ ነግራቸዋለሁ እኔ ያው ቬሪ ኢንተረስቲንግ ነው ሎስ አንጀለስ የሚለው ከተማ አንድ ጊዜ አንብቤ ነው ሎስ አንጀለስ ከሚል እንዴት ሎስ አንጀለስ ለማለት ብለው ሎስ አንጀለስ እንዳልኩ ለማንኛውም ኢንተረስቲንግ ነው ስቶሪው ሎንግ ሎንግ ታይም አንብቤ ያለው ታሪኩን እና ሃፒ ኒው ኢየር ሁላችሁም እንዴት ናችሁ ሰላም ሰላም ነው እንኳን አደረሳችሁ ማለት ፈልጋለሁ በዚህ አጋጣሚ አንዳንድ ጊዜ በእንት በቴክስት ምናምን ብዙ ወዳጆች አሉኝ ስፔሻሊ ይሄ ችግር ያለፍንበት ችግር አንዳንድ ጊዜ ችግር ጥሩ ነው ለምሳሌ ችግር ጥሩ ነው ማለት ጥሩ ወዳጆች ያስቀርላችሁና ጥሩ ያሉን ወዳጆች ጠርጎላችሁ ይዞላችሁ ይሄዳል እና በጣም ጥሩ ነው እነቴን ነው ነግራችሁ አንዳንድ ጊዜ በመልካም ቀን የሰውን ማንነት አታዩትም ለምሳሌ በጣም ወነተኛ ወዳጃችሁ ሎተሪ ቢደርሳችሁ አታቁትም ሎተሪ ደርሷችሁ አስቴር ሚሊየነር ሆኖች ወይንም ጎይቶም ሚሊየነር ሆነ ቢባል ሁሉ ወዳጃችሁ ነው የሚመስላችሁ እና የትኛው ወነተኛ ወዳጅ የትኛው ደግሞ ሸተኛ እንደሆነ አታቁትም ስራ አታችሁ ግን ስራ አታችሁ እንደው ቢል መክፈል አቅቷችሁ ጎዳና ተዳዳሪ ብትሆኑ ያኔ በደንብ ታቁታላችሁ እነተኛው ዳጃችሁ በውድቀታችሁ ግዜ አብሯችሁ ቢሆን ነው በስኬታችሁ ግዜ አብሯችሁ ቢሆን ወዳጃችሁ እንዳይመስላችሁ ማንንም ይሆናል ማንንም ነው የሚሆን በስኬት ግዜ በደስታ ግዜ በልልታ ግዜ በሞላላችሁ ግዜ ሁሉ ሰው ከናንተ የሚፈልገው አንዳች ነገር ባላችሁ ግዜ ወዳጃችሁ ብዙ ነው ናታቁትም የትኛው ነው እነተኛው ዳጄ የትኛው ነው ደግሞ ፌክ ዳጄ የሚለው ናታቁትም እርግጠኛ ነኝ ይሄ በትግራይ በጣው እንትን ችግር በአጠቃላይ በአገሪቷ ላይ መጣው ችግር ግን እነተኛው ዳጄና ውሸተኛው ፌኩን ለይተን እንድናውቅ ያረጋን ይመስለኛል እኔ ገርማቸዋለሁ እኔ ጋራ የሚበሉ የሚጠጡ አብረውኝ የሚተኙ የነበሩ የሚሰሩ የነበሩ ቤታችን እናልባት እነሱ አላቅም
من يعني أهون سيجابين قادرين النت زمد النت وين تن النت من عمل النت مسلين نبرة جنادر عن نبرة نبو هلا هي تجرسي متى عندنا لوج الزيه ميديا ولاي مريت لعلون حق النهون تبمن ناجر وهلا وان أو بيتين هيدو يتقوم تبيك أتا ميجر ماتو يعني يكبر وداجوتش ملاجوا وادنيوتش ملاج. إلوبي ميري كريسماس بتأمي كرتادر كيلين. إلوبي ندم التاقوات ميري كريسماس كنا ملاو بيتسب هابي نيو يير بيلين. يلالو يالكو اللي زارينا جا زي ميديا ملايت أفتشالو تام بيزي هنينو جيك بتام. نا كنياو ندان شاين السودة مو كلب نا كامرو ايتا فام. بتام ملكامي هونش لجنج إلوبي مالت بتام she's an amazing She's an amazing woman. Badam. Muna thay no muna gara chuhan sula swa detail ba raat falligam inji swa. Badam. Bas di bach gruwak tani awwa kwaat. Tagraye koz. Na ka zaafi tani ala gata. Gana addil gat muin. Bakarabat. Swani magniyat addil gat muin ya ka. Badam malkam. Sayt naat. Ndo bzu swa fit bzu la maala tal falligam gana. أني سو سيموت هذا اللي مسوي مال كاملة مورات مفلقه عند تيك توك لاند أنت ناقين يومي عندي تلج أنا تيك توك لاند استوى رأي سماه كارون بتك كلال استوى سو منالج سويت سلنا أنت روسيا ورو متفوس يا ورو بهوت الله شو ماله تنواله متفوس يا ورو بهوت الله شو سلنا أنت روسيا ورو قل بهوت الله شو ماله تنو كنيا توم سو سيموت نو بزوس سو تروس سو سلات رونا تو مي ورالله بهوتي يالله نجا نيادمو كبهالاتشن سوهم بهوتي يالله ما أننا ثون أننا نجرو مدرجوني سرّاون ما نمهونون أننا نجرو لك سيموت كن بقى كريت كليت كون دهينة سونا برة كن دهينة سونا برة منام ماله تنودا أنا which is wrong سوهم بهوتو سالا ينو يعني إزان سوهم الكامن نت نام أننا نت من غرس فلك أنا أني هنا تينو بس زي بتشجروا جزي إن إللي بيمت بالو عهون زي قلصب ندم التعب بتاعم نورمال بنعمل ناتجن لا بت لا تقرأي هز نمبر وان كتر عند الدراسة عند واسوانات بزوج شالو ما كاتشو كونفورتابل هذا اللي ما عندنا بسمات شون ستارة ده سيلاتشو ما نيدا سيلينيا مكرياتهم من ينسون مسالين نكتل لما علتنا أنا بتعم كتر عند زبان تاگل گل متاقو مات مات متاقو بچن دای مسلاچو ودر سوام متاقو متاقو میبالیل واناو سو بچگرو کال ندرس یمیل لب نیالات نانی بزوان داد گزی بهایمانوت بزو سو بچ ایچالو نبادام هایمانوت اینجا نیمیلو گن هایمانوت لکو مگل جاو لانی تگبار هایمانوت اینجا ممسل مادلم هایمانوت اینجا مهونه مادلم، اندوی هایمانوت وسط مکتات هلم مادلم، هونو مگنی، بسرا بتهگبار. نان دارلو چه منم اندو هایمانوت اینجا چه آدرلوم، لایک اندو هایمان میرو آدرلوم، گم بتهگبار آچه است نکارلو مادن. هایمانوت اینجا چونی است نکوچوار، سرآچو سطحو. I think متصافم لاین دسوار لامیلو، با من نمیلو، با کال نبان دبته سهون. بتكبرنا بسرعة، نعمل كم سرعة شون أي تونو ميلو ديو. سلزي أني يعني أيهود هي شو غرومة تانا، تفتنو لك ورك مسألة لندن. سات سيمة أجن، artificialو ميت توقال، ونتنيو ميت توقال. ناندا قط أمي هونو هي شو غرو، ليلن بزوسوية. لك دروبك وداجي من لاتشو عندو مكتاي علنتاي جونياي بالبيتي غوادنياي دراشي منام تلوت لك انتنو ارتفشان كبنو ورقكب لك سيمتا لات عندانو جراي زورو كساش عندانو يقدم عندنا قرقواتشو هنو يعني بتام سكزا هون درسي قرمين يعني عندانك زي إفن لمامن نا لك من هالبات عندو كوند ما تشوف لا يتحشو ما تلوت سو هيدو سيتكم باتشو ماذا
አገር አፍራሽ ነው ብሎ ንብረታችሁን ሲያዘርፍ ገንዘባችሁን ሲያዘርፍ ምናምን ስታዩት ምል አንድ ተራ የሚጠላችሁ ሰው እንደሱ ቢያደርግ የተጠበቀ ነው የሚጠበቅ ነው የሚሆን ነው የሚደረግ ነው የሚታይ ነው ይሁን ትላላችሁ ግን አብሮክ ሲበላይ ነበረ ሲጠጣይ ነበረ አብሮክ ሲሰራ ምናምን ወዳጅ መስሎክ ምናምን ኢሚዲየትሊ ክፉ ቀን ሲመጣ ግልብጥ ብሎ አንተን ሄዶ የሚሸጥ ልክ አስቆሮጡ ይሁዳ ማለት አሳልፎ የሚሰጥ የሚያስበላ ምናምን እንደዚህ አይነት ሰው ትደነግጣለህ ምል ጥሩ ነው አንዳንድ ጊዜ ክፉ ነገር አትጥሉ ክፉ ነገር ሲመጣ መቼም ሁሉ ነገር ለበጎ ይለወጣል እና ጠራርጎልን ሄደ አስመሳዩን ሌባውን ይሄ ፎርጅዱን ምናምን ጠራርጎልን ሄደ አሁን አብሮን የምንተዋወቀው በብዛት በመከራው ጊዜ የነበረን ስለሆነ ደስ ይላል ከዚህ በኋላ መልካም ቀን ቢመጣም በቃ አንፈራም የተተዋወቅነው በመልካሙ ጊዜ ሳይሆን በመከራው ጊዜ ስለሆነ አትፈሩም ስለ መልካሙ ቀን ቢመጣም አትፈሩም ያንሰው አትፈሩትም በዚህ በመከራው ቀን እኔ ማቃቸውን አልፈራቸው ኔቨር ኤቨር ቢትሬ ያደርጉኛል ነገ ጠዋት አሳልፈው ይሰጡኛል ብዬ አልፈራቸው ያወቅኳቸው ሎተሪ ደርሶኝ አይደል ያወቅኳቸው የሆነ ትልቅ ልልታ ድግስ ቤት ወይንም ደግሞ በቃል አይደለ የሆነ ላኪ ሆኝ የሆነ ነገር አግኝቼ አይደል በመከራ በችግር ወቅት ሁላችንም ዲፕረስ ስትረስድ በሆንበት በብዙ ነገር ውስጥ በመናልፍበት ጊዜ መጡ ናቸው የተገኙ የታወቁ ያየናቸው ናቸው እንደሱ አይነት ሰዎች እኔ አሁን ከዚህ ከችግሩ በኋላ በሙሉ በቃ አብረውኝ የነበሩ ሰዎች በእውነት ነው ወርቅቅም ነበሩ ወርቅ አልነበሩም ወርቅቅም ልክ ሰዓቱ ሲበላቸው ለካ አመድ ገለባ ግንድ ብረት ነበር የነበሩት ራሳቸውን ቀብተው መተው ስንት ጊዜ ሸወዱኝ በጣም ብዙ ጊዜ ሸወዱኝ አንዳንዶች እንደው መቼም ይቅር እንዲያረኩ እንዲሰራው ስለመባል ጥሩም ስላደለ እንተወሱ ግን ጥሩ ነገር አስተምሮን ሄዷል አሳውቆናል እና አንዳንድ ጊዜ ጥሩ ሰዎች ደግሞ አወቅን እነዛ ፌኮቹ ሄዱና ብዙ ጥሩ ሰዎች ደግሞ አገኘን ብዙ ጥሩ ሰዎች ተዋወቅን አገኘን ምናምንና ደስ ይላል እና እዛ ውስጥ ዚዎች እዚህም ውስጥ ብዙዎች አላችሁ እና ቀድም እንዳልኩት ኢሎቢ ትባለው በደንብ ነው ማውቃት እንደው አንዳንድ ጊዜ ዘርዝሬ ማላወራው ደስተኛ አይደሉም አሉ ሌሎቹንም ስማቸውን ብጠራብ ደስ ባለኝ ደስተኛ አይሆኑም ማንኛውም በጣም እጅግ መልካም መልካም ሰዎች ናቸው በጣም ጥሩ ልብ ያላቸው በጎ ህሊና ያላቸው እንደው ለሰው የሚሞቱ እና ለሰው የሚሞቱ ምንም ራስሽን ስጪ ብትባል እሺ ምትል እውነቴን ነው ፕሮፌሽናል ስራ ያላቸው ናቸው ግን አንዳንዶቹን እኔ እውነቴን ነው የምነግራችሁ እንደው ቱታም ለብሰሽ ወታደርም ለብሰሽ ሂጅና ህዝብሽን አድኒ ብትሏቸው እሺ የሚሉ እሺ እሺ ሁሉም ምንም ነገር አተው አይደል ግን ዲስ ማች ለሰው ደግ ጥሩ መልካም የሆኑ ሰዎች ያው መቼም እግዚአብሔር ይካሳችሁ ለምታደርጉት ላደረጋችሁትም ለሰራችሁትም መልካም ነገር ያው እግዚአብሔር ብድርና ምላሹን ይስጣችሁ መቼም አንዳንድ ጊዜ ከሰው አትጠብቁም እርግጠኛ ነኝ ከኔ ማትጠብቁም ከማንም አትጠብቁም እግዚአብሔር ለመልካምነታችሁ እግዚአብሔር ራሱ መልካሙን ያርግላችሁ መልካሙን የሚሰጣችሁ እሱ ነው ሰው ላያመሰግን ይችላል እኔ ላላመሰግናችሁ እንትና ላላመሰግናችሁ ይችላል እግዚአብሔር ግን አይ ቲንክ በቅዱሱ መጽሐፍ ምን ይላል በስሜ ቀስቃዛ ውሃ እንኳን ከነዚህ ከታናናሾች ለአንዱ ያደረገ ሰው ይላል በሰማያት ዋጋው እንኳን አይጠፋበትም ኢማጂን ይታያችሁ አሁን ቀስቃዛ ውሃ ሰውን ማጠጣት ከዚህ በላይ ቀላል የለም አይደል ሰፈራችሁ ድሮ ስለማርያም የሚል ውሃ ጠማኝ ቢላችሁ እንደ ውሃ ቀድተህ መስጠት ቀላል ነው አይደል ሲምፕል ነው ምንም ውሃውን አትገዛው ከቧንቧ ቀድተህ መስጠት ነው ግን ምን ይላል መጽሐፍ ቅዱሱ ላይ ውሃ እንኳን ተጠማው ሲል ያቃበለ ሰው የሰጠ ሰው በሰማያት ዋጋው እንኳን አይጠፋበትም ይላል እንኳንስ ሌላው ነገር ይቀርና አንድ ሰው አንድ ወዳጅ የነበረ እንግዲህ ዋጋ በስንት ነው የሚገዛውልና ዋጋ በአምስት ሳንቲም ነው ሲሉት እናንተ የምታደርጉትን ነገር በዋጋ ብትተምኑት ደግሞ ብላችሁ አስቡዋል እና ዋጋቸው በሰማያት አይጠፋም እና በጣም ብዙዎቹን እኔ ስማቸውን ስትጠራ አንዳንዱ ኮንፈርታብል ስለማይሆን ነው እንጂ
እግዚአብሔር ይክፈላችሁ። በጣም እጅግ መልካም ቀን፣ ልባችሁ ቀን፣ አስተሳሰባችሁ ቀን፣ በስራችሁ የተባረካችሁ ደግ መልካሞች አይቻችኋለሁ። ምስክር መሆን እችላለሁ፣ ምክንያቱም በተግባር ስላየኋችሁ። በወሬ በመለፍለፍ በምናምን አይደለም። እንዲያውም አትለፈልፉ። በጣም ያየሁት አንድ ኳሊቲ፣ እነዚህ የተግባር ሰዎች ብዙም አያወሩም። እውነትን አርጌያለሁም አይሉም፣ እያረኩም ነው አይሉም፣ አይለፈልፉም። የምታዩቸው በተግባር ነው። በቃ ማውራቱን ምናምን ምናምን ለብልጽግናዎች ትተውላቸዋል መሰለኝ። ለብልጽግና ሰጥተዋቸዋል፣ እነሱ አያወሩም። ስለዚህ ኤኒሃው ከእጅግ ከልቤ በጣም ላመሰግናችሁ ወዳለሁ፣ ከልቤ በጣም በጣም እናንተ ለህዝብ የቆማችሁ ናችሁ እና ቅን ልብ፣ ቅን አስተሳሰብ በህይወታችሁ ደግ መልካም ሰዎች እግዚአብሔር እንግዲህ ያው እንደ መልካምነታችሁ መልካም ያርግላችሁ ብዬ ማለት ፈልጋለሁ በዚህ አጋጣሚ እና መልካም አዲስ ዓመት በዚህ አጋጣሚ ለሁላችሁም መልካም አዲስ ዓመት ማለት ፈልጋለሁ። ዛሬ ትንሽ ያው እንግዲህ ሰሞኑን የተለያየ ሚዲያዎች ሳይነበረ ቢዚም ሆኜ እንዳልኳችሁ መጥቼ እንደው ባወራባቸው ብዬ ማሰባቸው ብዙ ነበሩ፣ ግን ከጊዜ ጊዜ አሁን ሳያቸው ቅድምም እየመጣሁ ሳይ በጣም ገረሞኝ ነው በዛ ጉዳዩ ስፔሲፊካሊ ብዬ ባወራበት እና ትናንትናም አንዳንድ ፎን ኮሎች የስልክ መልእክቶች ደርሰውኝ ነበረ እና ያው እንደምታውቁት እንግዲህ እኔ ብዙ ሁሉም ወዳጄ ነው፣ ወዳጃቸው ነኝ። ሌላ ነገር ነው፣ ቅድም እንዳልኩት ነው ወዳጃቸው ወዳጆቼ ናቸው ነው ምላቸው። አንዳንድ ማላቃቸውንም ማለቴ ነው። ይሄ ማላቃቸው የተለያየ ተወላጆች ነን የሚሉ እንደው አንዳንድ ጊዜ አለ አይደለ፣ ከዚህ ቦታ ማለቱን ብዙ ስለማልወደው ነው። ያው ለእኔ ትልቁ ሰው ክቡር ነው ስለምል፣ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ክቡር ሰው ነው። በቃ ሰው ክቡር ነው። በቃ በሱ ነው ማምነው። ግን ያው ሰሞኑን በዚህ በሰላም ድርድሩ በሰላም ሂደቱ ላይ በጣም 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 ልቤን ያሳዘኑት ስፔሻሊ አንዳንድ የሚዲያ ሰዎች አክቲቪስቶች እና አክቲቪስቶች ነን የሚሉ ፖለቲከኞች ነን የሚሉ ምናምን ነን የሚሉ በጣም ስላዘንኩኝ፣ በእውነት የትግራይን ሰላም ለምንድን ነው የማይፈልጉት ብዬ እንዳስብ አደረገኝ። ሰምቼዋለሁ። አሁን አዶን ነው ወሬያቸውን አምጣሉኝ ካላችሁኝ አውድ ላፍቱ አንዳንድ ጊዜ ንግግራቸውን ወደዚህ ሚዲያ ላይ ይዤላችሁ መምጣት እችላለሁ። ሁሉም ግን አንድ ኮመን ነገር ይዘው አየሁኝና በጣም አዘንኩ። ያዘንኩት ምንድን ነው? የትግራይን ሰላም ማጣት ለምን ፈለጉት ብዬ እንድጠይቅ አድርጎኛል። አንዱ እንድጠይቅ ነው። ሌላው ደግሞ የእነሱንም አመለካከትና አስተሳሰብ አንዳንድ ጊዜ ቻሌንጅ አድርጎ ሊያዳምጡት ስለሚችሉ ያውቃሉ። ያው እነሱ ተቃራኒ የሆነ ሚዲያ እንደሚያዳምጡ አውቃሉ። በመሰረቱ በብዛት እንደው በዚህ የሰላም ድርድር ውስጥ ትንሽ የከፋችሁ አንዳንድ ሁሉም አይደለም በጣም ይታረም አንዳንድ ሰው ንግግሬን በትክክል አዳምጡ። አንዳንድ ኤርትራውያንና አንዳንድ የአማራ ተወላጆች ብዬ በትክክል ላስቀምጠው፣ ምክንያቱም ሚዲያችሁን ስላየሁት ነው። በሚዲያችሁንም ማቅረብ እችላለሁ፣ ቪዲዮውን ማቅረብ እችላለሁ። ይህን ያልኩት ከመሬት ተነስቼ አይደለም። እና ዛሬ ሰምታችሁ እንደሆነ አላቅም፣ ይህ ነው በአማራ ኃይሎችና በኤርትራ ኃይሎች ላይ ዛሬ ቶክስ ነበረ። ያልተግባቡበት ሪዝን ምን እንደሆነ አልታወቀም። በሱዳን ቦርደር አካባቢ ያለው የአማራ ኃይሎች እና የኤርትራ ኃይሎች ሲታኮሱ ነበር። ዜናውንም ወሬውንም ሰምታችኋታል ብዬ ተስፋ አደርጋለሁ። ገለልተኛ ሚዲያዎች ሲዘግቡት ሰምቻለሁ በእንግሊዝኛ። ወል አሚን ልምጣ። አየህ ሁል ጊዜ
سو بلبو كفات مهير كونه هي كفات كمان نمغا وداجا رقم كفات يفن كليلا كفوغا وداجا تون لا وداج بتون لكزيون كفات لمسرات كزي والاغن عبرت الله نمتون نو قال لمسالي عنداند بامارا حيل تاتك او ينبرو راساتشون عنداند كزي ادون نو سماتشون انجدي ليو حيل يبلوت فانو يبلوت ميليشا يبلوت وي دغمو انجدي 4 كيلو يالو غلسب يا مارا شني ياليلال علاقم لمانينياوم يا مارا شنيوم يهون يرتراو شني زاري طبنا طلا يا درساچو من نبر متاكوس مجداد لاي من ادرساچو اني اهو زرزر ديتيل وسط صالحيد زرزر ديتيل وسط صالحيد انزي سويچ سيجمرس ارس برس وداجناچو وي اندو ለአማራው ኤርትራዊው ቀርቦ ለኤርትራዊው አማራው ቀርቦ እኮ አይደለም እናውቃለን አይደል ምናልባት አንድ ያደረጋቸው አንድ የሁለታችንም ጣላት አለ ስለዚህ እኔም ክፉ አንተም ክፉ ክፉ ታይምስ ክፉ ፕላስ ክፉ ወይንም ክፉ ታይምስ ክፉ ሆነን እንዋጋ ብለው ነው እንጂ እርስ በርሳቸውም መልካም ሆኖ አይደለም የዛሬ አይ ቲንክ በሱዳን ቦርደር አካባቢ በኤርትራ ሱዳን ቦርደር አካባቢ ያሳየኝ ነገር መታኮስ መገዳደል ላይ ለምን ደረሱ ወል ዩ ነው ሁሉ ግዜ አብሮ የሚያዘልቅ ኡነተኛ ወዳጅነት ኡነተኛ ዓላማ ኡነተኛ ተስስር ኡነተኛ ግብ ሲኖር ያስተሳሰረህ ነገር ግን የሆነ ሌላ ጥፋት ለመስራት ከሆነ ሌላ ለማጥፋት ሌላ ላይ ጥፋት ለመስራት ሌላ ለማጥፋት ሌላ ለመበደል ሌላ ለመጨቆን ያስተሳሰረ ከሆነ አትቀጥልም እርስ በርስም ትበላላለህ ሌባ ምንድነው ይባለው ሌባ ሲሰርቅ አይደለም ይጣላው ሲካፈል ግን ይጣላል ለምን ሌባ ነዋ ሲሰርቅ አንድ ያደረገው ያ ነገር ለኔ ይሄም ለኔ ብሎ ነው በኋላ ግን የነሱ እንደሆነ ሲታወቅ በተሰረቀው ነገር ይሄ ደግሞ የኔ ነው ይሄ ደግሞ የኔ ነው እርስ በርስ መገዳደል ይጀምራል ዳስ ወርድ ዛሬ ሰማነው የኤርትራ ጦርና የአማራ ኃይሎች መታኮስ እና መገዳደል ውጤቱስ እንደኔ እንደኔ ትክክለኛው አካሄድና ትክክለኛውን መስመር የጠበቀ አካሄድም ስላልነበር ወዳጅነቱ ተስስሩ አንድነቱ ለመልካምም አልነበረም ጥሩ ለመስራትም አልነበረም ለሌላ ከመአሰብም አልነበረም በቃ ሌላ ምናጠፋው አካል አለና አንዶነ እናጠፋው ከዛ በኋላስ ወንድሜ እርስ በርስህ እንደማትፈላለግ እርስ በርስህ ደግሞ አንድ ያደረገህ አንድ ኮመን የሆነ መልካም ራእይ ግብ ዓላማ እንደሌለ ያወቅ የፈለገ ክፉ ስራ በመጨረሻ እርስ በርስህ ትባላለህ እርስ በርስህ ትገዳደላለህ ትመታታለህ ግን የተሻለው የሚጠቅመው ምንድነው የሚለው ነገር ማየቱ በጣም በጣም መልካም በጣም በጣም ጥሩ በጣም ጥሩ አንዳንድ ያማራ ህት ወንድሞቼ ትናንትና ደውላችሁልኝ የዚህ ለምሳሌ ሉካም ቡድኑ ከኢትዮጵያ ከአዲስ አበባ ይቀርታ ወደ ትግራይ ሄደና ትግራይ አካባቢ ሄዶ ያው እንደ እንግዳ ተቀበሏቸው እና ሲቀበሏቸው ሲሳሳቁ የተበሳጩ ብዙዎች አሉ እና እሱን የተበሳጩት ገረመኝ ለኔ እንኳን ይህ ነው ያን ያህል አስደሳችም አሳዛኝም አልነበረም ክስተቱ ምክንያቱም ብዙ ገና ነው ነገራችን ብዙ ያልተነጋገርንባቸው ጉዳዮች አሉ ለኔ የሚያስደስተኝ አሁን ስልክ ተመለሰ መብራት ተመለሰ ባንክ ተመለሰ አይደለም የማይመለስ ይወጣፍቷል ከ800,000 በላይ በሚሊዮን የሚቆጠር እንደ ስልክ የማይመለስ እንደ መብራት የማይመለስ እንደ ባንክ የማይመለስ ህይወት ትግራይ ውስጥ ተጠፍቷል ስለዚህ አሁን እኔ የምንም ነገር መመለስ ያስደስተኛል ሰላም ግን ያስደስተኛል ሰላም ጥሩ ነው ግን ሰላም ጥሩ ነው ስንል ሐዘን የለንም ማለት ግን አይደለም አላዘንም ውስጣችን ሐዘን የለም ማለት እንዳይመስላችሁ ሐዘን የለም እንዳይመስላችሁ የማንመልሰው ህይወት ጠፍቷል ወረዴ
تملسن ما نملسو هيوت طفطوال سو بزو حزن الله استاتچن بزو يفته طياقي الله استاتچن بزو يتدفروا سيتوچ لقسو الله استاتچن يبزو حصانات نصو حصان من ما ياقو سوچ بهوت هيليلوس چوهتاچو استاتچن ستيل الله የንጹህ የትግራይ ተወላጆች ለቅሶ ጩኸት ምንም የማያውቁ ስለ ፖለቲካ ምንም ክሉ የሌላቸው ንጹህ የትግራይ እናቶች አባቶች ህፃናቶች ልጆች ዛሬ በህይወት የሌሉ የነሱ ለቅሶ ጩኸት ውስጣችን አለ ስለዚህ ሰላምን መሆኑ ደስ ቢለንም ያ ማለት አላዘንም ማለት ግን እንዳይመስላችሁ ውስጣችን ብዙ ሀዘናል ብዙ ሀዘናል ስለዚህ ገንዘብ ተመልሷል ስልክ ተመልሳለ መብራት ተመልሳለ መሰረተ ልማት ተመልሷል ህይወት ግን አትመልሰው ለዛ ነው ህይወት እንዳይጠፋ ብለን ምንጮህም ያለቀስነው ምጮህነውም ኡኡያል ነው ለዛ በጣም ተናንተና በጣም የገረመኝ ምናልባት እዚ የሚያዳምጥ አካል የሚያዳምጥ ይመስለኛል በስልክ መልእክት ላከልኝ በጣም ነው ያዘንኩት እና ምን ብሎ ነው ላከልኝ በቃ ይሄው ጉዶን ካደል እነሱ ታረቁ አንተን ግን ከዚህ በኋላ ማን ያስታርቀሃል አለኝ እነሱ ታረቁ አንተን ማን ያስታርቀሃል እና ገንዘብህን ማጣ ቤትህን ማጣ ምናምን አጣ ይሄው እና ይቅርታ ጠይቃለኝ በጣም ገረመኝ ሲሪየስሊ ድምጹን ባሰማችሁ ደስ ባለኝ ግን በጣም ነው የገረመኝ ሰውዩ እንዴት እንዳሰበ ጭራሽ እኔን ይቅርታ ጠይቃለኝ ጭራሽ እኔን እነው አንተን ማን ያስታርቀሃል ብሎኝ ጭራሽ ይቅርታ ጠይቃለኝና እኔ to be honest በመጀመሪያ ኢትዮጵያዊ ሁሉ ተሰብስቦ ይቅርታ የትግራይን ህዝብ መጠየቅ አለበት የትግራይ ይሄ this is very serious ዳያስፖራ በአገር ውስጥና በውጪ ያለ ተሰብስቦ የትግራይን ህዝብ ተንበርክኮ ይቅርታ መጠየቅ አለበት እነተኛ ፍተ እነተኛ ይቅርታ ከሱ ይጀምር እና ምናልባት እኛንም ሲያንጓጥ ሲሰድብ የነበረ ይቅርታ ይጠይቅ ይገባል ከሲተርፍ እና ልጁ እንዴት ነው የገመተው እንዴት ነው ያዳመጠኝ አልኩ በቃ እንዴት ነው ሲሰማኝ የነበረው ብዬ በጣም ገረመኝ ድፍረቱ ራሱ ይቅርታ ጠይቅ ማለት ሆነ እኔ አሁን ማንንም እንደው ሰይጣንን ይቅርታ ልጠይቀው እንኳን ትግራይ ውስጥ 800 ሺህ በላይ ህይወት እንዲጠፋ አረክ እንኳን በድሮን ገደልክ በጀት ገደልክ እንኳን ከጎረቤት አገር ሰራዊት ገስተ ጨፈጨፍክ በዬ እሱን ይቅርታል ጠይቀው አንሷል የጨፈጨፍከው 800 ሺህ እና 1 ሚሊዮን ትንሽ ነበር በዬ እንዴት እንዳዳመጠ ገርሞኝ ነው ድፍረቱ እንደዛ ብሎ መልእክት እነቴን ነው በጣም ራሴን ነቀነኩ ምክንያቱም his speech was serious ተቀርቶን ይላከው በጣም ሲ he was serious ከነገግሩ ሲሳዳምጠ እና በጣም በቃ ከማን ጋር ነው አንድ ጊዜ የምትግባባውስ ማንንም ያዳምጥ ወላ ቢያሰብኩ አሰብ እና ገረመኝ በጣም ገረመኝ እና ሰው አንድ ጊዜ ሰላምን የሚያመጣ መንገድና አስተሳሰብ ሰላምን የሚያመጣ ቋንቋና ኢንቫይሮንመንት እንፍጠር ብለን ነው እንጂ የትግራይ ህዝብና በደል ገና ተወርቶ አላለቀም ትግራይ ላይ የደረሰው ግፍ በደል ገና ተወርቶ አላለቀም ገና አልተነገረም አልተወረቡላ ገና እኮ በየገጠሩ ስንት ምን ሰማው ጉድ አለ ገና በየገጠር ከተሞች በየገጠር ቀበሌዎች በትግራይ ገጠር ከተሞች ቀበሌዎች በትግራይ የኤርትራ አዋሳኝ ከተሞች የአማራ አዋሳኝ ከተሞች ስንትና ስንት ግፍ በደል ኃጢያት ክፋት አመጽ
በንጹህ የትግራይ ገበሬ እናት አባት ሴቶች ወንዶች ላይ ተፈጸመ ያላወራ ነው ገና ስንት አለ ያላወራ ግን አንዳንድ ጊዜ ይሄ የሰላሙን ኢንቫይሮንመንት የማይፈልጉት አካላቶች አሉ እንደነገርኳችሁ እኔ ቀደም በነዚህ በነ ታገሰ ጫፎ የዚህ አፈጉባኤ ምክር ቤቱ የዛሉ ካምቡድኑ ባጠቃላይ ከተናንት ወዲያ መቀሌ በገባው እሱን ሲያዩ በጣም ተቆጡ አንዳንድ አክቲቪስቶች ተቆጡ በጣም ተበሳጩ ተናደዱ አንዳንድ ኤርትራውያን ሚዲያ ላይ ወጥተው በብስጭት ሲናገሩ አየሁ ሴቶች አዘንኩ በጣም አንዳንድ የአማራ ተወላጆች ሲቆጡ ሲናደዱ አየሁ በጣም አፈር እነዚህ ሰዎች እንደ ሰው ነው የሚያስቡት ብዬ እንድጠይቅ አረግ እንደ ሰው ነው የሚያስቡት እኛ እንዳልኳችሁ ነው ሰላም ደግ ቢሆንም ውስጣችን ግን ስቲል በሐዘን እንደሆነ ማወቅ እንድወቁት ስቲል በሐዘን ነው ውስጣችን ግን ያዘንኩት የትግራይ ህዝብ እየሞተ እየሞተ እንዲቀጥልላቸው የሚመኙ ብዙ አሉ ብዙ የትግራይ ልጆች በጣም ሚስ አንደርስታንድ የተደረጉ ዳያስፖራዎች ብዙ አሉ አንዳች ከሐዘናቸው ተነስተው ሲጽፉ ሰላሙን አትፈልጊውም ማለት ነው ሰላሙን አትፈልጊውም ማለት ነው ጦርነት ናፋቂ ነሽ ጦርነት ናፋቂ ነው ይላሉ እያወሩ ያሉት እኮ እነሱ ስለ ሐዘናቸው በዚህ ጦርነት እናታቸውን አባታቸውን እህታቸውን ወንድማቸው አሁን ትናንት የደወለችልኝ እህት ስሟን መጥራት አይጠበቅብኝ አባቴ ትግራይ ውስጥ መድኃኒት አጣ አለች እና ህይወቱ አለፈ እና ሄዳ ነበረ እና ያስኬደኝ እንደዛ ነው ምክንያቱ እንደዛ ነው እድሉንም አላገኘሁም ለመቅበር አለች ምክንያቱም የትራንስፖርትም እንትን ስለሌለ እና አትሊስት ግን እነው መጠጋት ፈለገች እዚህ ሆና እዛ ስትሰማ መድኃኒት እጦት ነው አባቷ በቃ በጣም ጤነኝ ማለት በደህና የሚኖሩ በመድኃኒት የሚኖሩ ከምን አንዳንድ ሰዎች ተነስተው ሲጽፉ ስሙ የጦርነት አስከፊነት የደረሰባቸውን ሀዘን ለመግለጽ ሲጽፉ ጦርነት ናፋቂ ሆነ አይደለም ጦርነት ናፋቂ እንደ ትግራይ ህዝብ ሰላማዊ ህዝብ አለ እንዴ እውነት ማን ይሁት እዚህ ወጥቶ ሲጮኸው ስለ ሰላም አይደል እንዴ ሰላም ስጡን ብሎ እኮ ነው ይጮኸው የትግራይ ህዝብ ጦርነት ናፋቂ ተብሎ የሚከሳ አካል ካለ ከሳሹ ባለፈው 2 አመት ትግራይ ውስጥ ግድያ ሲፈጽም የነበረ አካል ብቻ ነው እውነታው እሱ እውነት እንነጋገር አንዳንድ የትግራይ ልጆች ትዊተርም ፌስቡክም የሚጽፉት ውስጣቸው ሀዘናል በዚህ 2 አመት እናት አባት እህት ወንድም ዘመድ ጓደኛ ቤተሰብ ያላጣማናል ስለዚህ ያንን ኤክስፕረስ ለማድረግ ያንን ከውስጣቸው ለማውጣት ሲጽፉ ሰው ዞሮ ወደ እንትን ይወስደዋል በርግጥ እንደኛ አይነት ሰው አንወስደው እኛ ህመማቸውን ስለምናቅ ሐዘናቸውን ስለምናቅ ይሄንን አዞሮ ሊከሷችሁ የሚፈልጉት ሐዘናቸውን የሚፈልጉ ህመማቸውን የሚፈልጉ ናቸው አሁን ከዚህ በፊት እኔ አንዳንድ ሚዲያዎች ላይ ትግራይ ውስጥ እንደዚህ ደረሰ ሲባል አዝነው የሚዘግቡ የነበሩትን ሰዎች አሁን እነ ሉካም ቡድኑ ትግራይ ሄደ ሲባል ተበሳጭተው ሲዘግቡ ከታዘብኩት አንዱ ባነሳው ቅርብ አይለኝ አልወድም ታውቃላችሁ እኔ ማንሳት 360 የሚባል ሚዲያ እሱን ነው ያየሁት እንደውም ዛሬ ምናልባት ከስራ መልስ ያየሁት ነበር ማን ነው ኦህዴድና ህወሓት ሰላም ድርድር ወዴት ሊያመራ ነው ይለው እነዚህ ሰዎች ጦርነት ተፈጸመ ንጹሃን ሞቱ ምናምን ብለው እኮ ዘግበው ያቃሉ
እነተኛውን ግን ሰላም ለትግራይ ህዝብ ተመኝተውለት ግን አንነበረም ፈልገውለትም አይደለም አቅና ወነቱ እሱ እና ሲዘግቡ በጣም ገረመኝ እዛ ላይ አንድ ልጅ አለ ስሙ ማን ነው ልጄ ያው ሀብታም ሀብታሙ ነው ያሉት ሀብታም ድሮ ሀገር ቤት እናቶች ድህነት ካስቸገራቸው ሀብታም ባልሆን ሀብታም ልጅ ወልዳለሁ ብለው ልጃቸውን ሲወልዱ ሀብታሙ ይሉታል እና ይቅርታ ግለሰቡ ስምህን ለመጥራት ፈልጌ አይደለም እኔ ግለሰብ ስም ጠርቼ አላውቅም አልጠራምም አልወድም ግን ምናልባት መልእክቶችህን እንደኛ አይነት ሰው ካላረመህ አትታረምም በዛው ነው የምትቀጥለው መሆን ያለበት አክቲቪስትም ሁን ፖለቲከኛን ያላቅም የትኛው ላይ እንዳለህ ግን መሆን ያለበት ሰላም መጥቷል ጥሩ ነው ለትግራይ ህዝብ እንኳን ሰላም ሆነ ብሎ ነው መነሳት ያለበት እንደዛ ብለህ ብትጀምር ጥሩ ነው አይ ለምን ሰላም ማረጉ ከሚለው ከተነሳ ግን ችግር ነው ችግሩ የአንድን ህዝብ ሰላም ካልፈለክ የራስ ህዝብ በሰላም እንዲኖር የምትፈልግ አይደለህም ማለት ነው እኔ ከዚህ በፊት ምን ል ነበር የትግራይ ሰላም የአማራው ህዝብ ሰላም ነው የአማራው ሰላም የኦሮሞ ህዝብ ሰላም ነው የኦሮሞ ህዝብ ሰላም የደቡብ ህዝብ ሰላም ነው ሰው እሱን አያውቅም እኛ አንዳንድ ጊዜ ትዝ ይላችኋል እኔ በሆነ መጠን ኦሮሚያ ክልል ላይ የሆነ ነገር ሲሆን ስለ ኦሮሚያ ክልል ብዙ እውቀቱም ስለሌለኝ እዛ ስለሚሆነው እባካችሁ አንዳንድ የኦሮሞ ተወላጆች ኑና ንገሩኝ እንዲያውም ታስታውሳላችሁ በተደጋጋሚ ዶክተር ግርማ አያና ንጋብዘዋለሁ እዚህ ና እናውራ እያልኩ ኢንፎርሜሽን እንዲሰጠን ለዛ ህዝብም ድምፅ እንድንሆን ለምሳላችሁ የኦሮሞ ሰላም ለደቡብ የደቡቡ ሰላም እንደሆነ አውቃለሁ ኦሮሚያ ከተበጠበጠች ደቡብ በሰላም ተኛለሁ ብለህ አታስብ የጊዜ ጉዳይ ነው አንተም ጋር ይመጣልሃል ከዚህ በፊት ትግራይ ላይ እሳት አንድደ ጎንደር ላይ ማኪያቶ አጠጣም የጊዜ ጉዳይ ነው እናንተ ጋር ብጥብጡ ይመጣል አፋርም ጋር እንደዛው ተሰብስበ የትግራይ ሰላም ለአፋር ህዝብ ሰላም ነው ሰው ግን እሱ ነው ያቀ በዛ ካልኩሌት ያረጋ አይ እኔ ትግራይ አይደለሁም ምን አገባኝ የትግራይ ህዝብ ይፈጅ ይሙት እንደ አይ ማገሪቱ የት ነው ያለችው ዛሬ ተነጣ ተነጣ አገሪቱ በሚቀጥለው ወር የነዳጅ ገንዘብ የላትም ስንቶች እንደምታውቁ አላውቅም አገሪቱ ነገ በሚቀጥለው ወር ነዳጅ የምታስገባበት ሃርድ ከረንሲ ዶላር የላት በዚህ መጠን 120 ሚሊዮን ህዝብ ከአፍሪካ ምናልባት በቁጥር በህዝብ ብዛት ሁለተኛ ይሁን አንደኛ ደረጃ የደረሰች አገር የነዳጅ ገንዘብ የላትም ሲባል ከዚህ በላይ ውርደት አለ ሞት አለ መዋረድ አለ እዚህ ያደረሰን ምንድነው ካላችሁ በዋናነት የትግራይ ጦርነት ነው ትግራይ ላይ ገንዘብ ኃይል ጉልበት ህዝብ ዓለም ሰብስበን አይደለ የትግራይን ህዝብ ይወጋ ነው አገሪቷ ደህየች ለትግራይ ጦርነት ያልወጣ ገንዘብ የለም ያልወጣ ቴክኖሎጂ የለም እናቃቸዋለን አይደል የጀቶቹን የድሮኖቹን የቀላዎቹን ሰራዊት ኢቭን የሻቢያ ሰራዊት እንኳን ተገዝቶ በሁለት ቢሊዮን ዶላር ነው ተገዝቶ የመጣው ግን መስሎን ነው አይደል ዛሬ አገሪቷ ነዳጅ ይሄዳ ለምን ምን ማለት መሰላችሁ መኪና ይዛችሁ የነዳጅ ብር የላችሁም ብላችሁ በራሳችሁ ሰዱ በቃ እንዲገባችሁ መኪና አለሽ መኪናሽን ነገ ጧት እንዳትነጃት ሄደሽ ጋዝ ስቴሽን የምትገዥበት ገንዘብ የለሽም ብትባይ ከዚህ በላይ ምን ውርደታል ምን ያረግልሻል መኪናው በነፋስ በአየር አይደል ኢትዮጵያ እንደዛ ውስጥ ነው ደረሰችው ዛሬ በኢኮኖሚ ድቀትና ውድቀት የለም የነዳጅ ገንዘብ እዚህ ያደረሰን ትግራይ ላይ የለኮስ ነው ሰዓት የከፈት ነው ጦርነት ትግራይን እናጠፋለን ብለን ኢትዮጵያ የምትጠፋበትን በኢኮኖሚ የምትጠፋበትን በሚሊተሪ በዲፕሎማሲ የምታውቁት አብይ አህመድ አሜሪካን ሲገባ እንዴት እንደገባሁላችሁም ታስታውሳላችሁ ለሱም ቪዲዮን መለስ ብሎ ፎቶን እንዲያዩ መኛለሁ እውነቴን ነው ነግራችሁ ድሮ አገር ቤት ይያለን እህል ሲፈጭ
የሚሸከሙ ሰዎች አሉ የሚያረጉት ኮፍያ እንደዚህ አድርገው እንደዚህ አድርገው የሚያረጓት እና ማንንም ሰው መቼም ኩሊ መባልን አይፈልግም ስለዚህ ግዴታ መቼም ኮፍያ እንደዚህ አርጎ ጆሮዋን ሽፍን አድርጋል የሚሸከም ሰው እንደዛ መስሎ ነው የገባው ለምን የደረሰው ያደረሰው የሰራው ነገር ነው አየህ ደግ መልካም ነገር ሰርቶ ቢሆን ስለ ህዝብ ተደብቀ አይደለም የምትገባው ደረትህን ነፍተህ ፎቶግራፍ ስትነሳ የለም የመጨረሻ የአፍሪካ መሪው ስብሰባ ላይ አብይ አህመድ የለም ታሪካዊ ነው ያ ፎቶግራፍ ለትውልድ የሚተላለፍ ነው የለም እንደዚህ ከታሪካዊ ፕላትፎርም እና መድረክ ያጠፋ ምንድን ነው ስራ ተግባርህ ስራና ተግባርህ ወይ ደረትህን ነፍተህ እንድትኖር ያደርግሃል ወይ ተሸማቀህ እንድትኖር ያደርግሃል እኔ እሱን ነው ብለው ለህሊና ኖሬ ደረቴን ነፍቼ ብሄድ ይሻለኛል እና ለአንዳንድ ሰው ትልቁ የሚመስለው አሁን ግለሰቡ ትናንትና በመልእክት የላከው ገንዘብ አይደለም ደረቴን የሚያስነፋኝ እኔ አሁን ደረቴን ያስነፋኛል ለአንተ የሚመስልህ እንደው አብይ አህመድ ቤቴን እንዳይቀማኝ ብሬን ገንዘቤን እንዳይወርስብኝ ብዬ ለህሊናዬ በህሊናዬ ውስጥ ያለውን እውነት ሳልናገር ደብቄ ይሄ ቀን ቢያልፍ ኖሮ ደረቴን ነፍቼ አይደለም ጎብጬ ነበር የምሄደው አፍራለሁ ከ800,000 ህዝብ በላይ ሲሞት አፌን ለጉሜ አላየሁም አልሰማሁም ብዬ ገና ለገና ቤቴ እንዳይወሰድ ገንዘቤ እንዳይወረስ ቤተሰቤ እንዳይታሰር ምናምን ብዬ ቢሆን ዛሬ ጸጸት ነበር ዛሬ ጸጸተኝ አትሊስት አንድ ነገር አትርፌያለሁ ህሊናዬን ገንዘቤን አላተረፍኩ ሊሆን ይችላል ቤቴን አላተረፍኩ ሊሆን ይችላል ሀብት ንብረቴን አላተረፍኩ ህሊናዬን ግን አትርፌያለሁ ደረቴን ነፋል ሲሄድ በደንብ ደረቴን ነፍቼ ነው የምሄደው እና ይቅርታ ጠይቄ ያለኝ ግለሰብ የገረመኝ ይቅርታ እንጠይቅህ ነው ጠይቀን ነው እንጠይቅህ እሱን ነው የምልህ ለህሊና ማደር ለዛ ነው አብይ አህመድ አሜሪካ ለፎቶግራፍ የጠፋው እና ንግግር አድርግ በመጨረሻ ሰዓት መድረክ ተዘጋጅቶ ንግግር እንዲያደርግ ባለበት አልመጣም ቀር አይደል አሜሪካን መጥ በመጣ ጊዜ ለምን ለምን ይሄ ሁላ ሲገባ ተሸማቁ ፎቶግራፍ ለመነሳት ታሪካዊ የአፍሪካ መሪዎችን ሰብስቦ ከባይደን ጋር ሳይመጣ ቀርቶ ንግግር አድርግ ተደብቆ ለምን ብሎ መጠየቅ ስራህ ነው ተግባርህ ድርጊት ስለዚህ ትግራይ ላይ የተከፈተው ጦርነት የማንን ደረት አስነፋ ማንን አንዳንድ በብዙ ፕሮፓጋንዳ በብዙ ጥላቻ የትግራይ ላይ የነበረውን ሲያፋፉም የነበሩ ብዙ የአማራ አክቲቪስቶች ነበሩ እንዲያውም ቀደም ፎቶግራፋቸውን አንድ ሚዲያ ላይ የተወሰኑትን ሁሉም ባይሆን ጥቂቶቹን ሳይ ነበረ ምናልባት ለእናንተም ሼር አድርጌ ባሳያችሁ በብዛት እንደው ከሚባሉት ውስጥ እነዚህን ሰዎች ታስታውሷቸዋላችሁ በትግራይ ጦርነት ጊዜ ታስታውሷቸዋላችሁ አንደኛው ይሄ ስማቸውን አልጠራም መቼም ይቅር ይበለኝ በዚህ በክሪስማስ ወቅት በተቻለ መጠን ክፉ ላለመናገር እና ይዋቸው ታስታውሷቸው ናቸው ናመን ዘለቀ ባለሀብቱ ወርቋይተ ነው አንዳርጋቸው ጽጌ ደበበ ሸቱ ዲያቆን ዳንኤል ክብረት እኚህ በእድሜ የገፉ ሰው የትግራይን ህይወትና ኑሮ ማመሰቃቀል ያስፈልጋል ብለው በሚዲያ የተናገሩ ናቸው እነዚህ ያንዳንዱን መንጠረና አጥፋ ያሉ ይሄ ልጅ የምታውቁት ነው ግለሰቡ ሲሳይ አገና የሚባል ከኤርትራ ጋር አብረን እናጥፋ ያለ ይሄ ልጅ 595,000 ያለ የአፋሩ አውል 40 እኚህ ቄስ ሰይጣን ይግዛን እነሱ ከሚገዙን ነታደለ ይሄኛው ግለሰብ ልክ እንደ ባያፍራ ማድረግ ነው ትግራይ ብሎ የሚጠራ ሰው እንዳይኖር ምናምን ያለ ልጅ የዩኒቨርሲቲ ምሁር ነኝ ይላል አላቅምን እንደተማረ እነ ብርሃኑ ማን ነው ብርሃኑ ጽጌ ዋጌ ምናምን
ምናምን አገኘው ተመስገን ወሪቨር እነዚህ ጥቂቶቹ ናቸው ኦፍ ኮርስ ናልባት እኔ እንደው ሰብሰብ በጣም የተወሰኑት ሰብሰብ ናቸው በብዛት እነዚህ አማራ አክቲቪስቶች ፖለቲከኞች ጋዜጠኞች ምናምን ነው ለምን ነው የሚጠሉት ሰላሙን ሰላሙ ለነሱ የሚያመጣው ተርፍ ስላለ አይደለም የትግራይን ሰላም የሚጠሉት ለትግራይ ጥላቻ ስላላቸው ብቻና ብቻ ነው አራት ሰላም የትግራይ ሰላም አይጎዳቸውም እዚህ ያሉትን ጋዜጠኞች ፖለቲከኞች አክቲቪስቶች የትግራይ ሰላም የነሱን ህይወትም የነሱንም ህዝብ አይጎዳም የትግራይ ሰላም የአማራን ህዝብ የአማራ ህዝብ ሰላም እንደሱ ብለው ግን አልተቃኙም አላደጉም አልተማሩም አልሰለጠኑም እኛ እንደነ ጊዜ መቼም የተማረ ሲባል ዘንድሮ ፈርዶበታል ሰው ሸምድዶም ይሁን ገስቶ ያገኘው ዲግሪ ሰርተፍኬት ይመስለናል ነው አይደለም የትምህርት መገለጫው ድርጊት ነው በድርጊት በውጤቱ አንድ ሰው መማሩ መገለጫው ውጤት ነው በውጤታቸው እነዚህ ሰዎች ለህዝብ መከራ ስቃይ በደል ግፍ እንዲፈጸም የተባበሩ ያስተባበሩ የሰሩ ናቸው ያፍራሉ በሰራቸው ምንም የሚያኮራ ስራ የላቸውም ጦርነት የፈጠሩ ጦርነት የጠመቁ ጦርነት ያጋጋሉ ያነደዱ ሰዎች ናቸው እነዚህ ብቻ አይደሉም አሉ ሌሎች ማውራት እንችላለን ስለ ሌሎች እንደው ተወሰኑትን በጥቂቱ እንደብዬ ነው እንጂ በብዛት የአማራ አክቲቪስቶች የአማራ ጋዜጠኞች የአማራ ፖለቲከኞች የአማራ ምናምን ናቸው ግን ያልገባቸው የትግራይ ሰላም የአማራ ህዝብ ሰላም የአማራው ሰላም የኦሮሞ ህዝብ ሰላም የኦሮሞ ሰላም የደቡብ ህዝብ ሰላም የደቡብ ህዝብ ሰላም የኢትዮጵያ ሰላም ብለው አልገባቸው እንደዛ አልተማሩ ይነዳቸው የነበረው ጥላቻ ነበር ከፍተኛ ስር የሰደደ በጣም ግልጥ ያለ ጥላቻ ጥላቻ ታማኝ በየነ እንደ እዚህ ስዕል ላይ የከተትከው ሰውዬ እሱን ልትከተው ይገባሃል ታማኝ በየነ አይታችሁታል እየሄደ ምን ሲቀሰቅስ ሲያወራ ምንድን ነው ውስጣቸው ጥላቻ እነሱ አረጉት ብለን እኛ እናረገው አሁን አንድም ነገር የሚያስቡታል ዛሬ ሚዲያውም ላይ ግለሰቡ ሲያወራ ሰምቻለሁ ባለሀብቱ ነው ባለሀብቱ የሚባለው ልጅ ባለሀብቱ የ360 አሁን ምን ይላል እነሱ ተባብረው አማራውን ሊመቱት ነው ለምረው ይመቱት አማራውን የትግራይ ህዝብ አይመታ ያለን ሰዎች እኮ ለሐቅና ለእውነት የትግራይ ህዝብ አይመታ ብለን የአማራ ህዝብ ይመታ ምንል ከሆነማ እኛም እንደነሱ ያበድነን ጭንቅላት የሌለንን የአማራ ህዝብ ህዝባቸው አብይ ከትግራይ ኃይሎች ጋር ሆኖ የአማራን ህዝብ አይነካው ኔቨር የአማራ ህዝብ አይደለም ከአብይ ጋር ሆኖ ብቻውንም ሆኖ አማራ መሬት ላይ ገብቷል ደሴ ኮምቦልቻ ላሊበላ ገብቷል ነካ ህዝቡ የአማራ ህዝብ የትግራይ ህዝብ ጠላት አይደለም ስለዚህ ኦህዴድና ህወሓት ተቀናይተው የአማራን ህዝብ ይመቱታል ለምን ብለው ቢመቱት ለአማራ ህዝብ ወግረን እንጮሃለን ትናንትና ለትግራይ ህዝብ እንደጮህን ኦህዴድና ህወሓት ተቀናይተው ደግሞ የአማራን ህዝብ ይምቱት ይባልጫለን ባንጮሃለን እናስጮሃለን ህዝባችን ስለሆነ አማራው ህዝባችን የአማራው ሰላም የኦሮሞ ሰላም የኦሮሞ ሰላም የደቡቡ ሰላም እንደዛ ነው እናስበውኛ የኛ ቀኝት ሚነዳው በጥላቻ አይደለም ቀኝታችን ጥላቻ አይደለም የትግራይ ተወላጆች በጣም ማደንቅላቸውን ነገር ልንገራችሁ አንዳቸውም እኔ ይሄንን በቪዲዮ ምራታኝ ካለ ምናልባት የገንዘብ ስጦታውን ላደርጋለሁ አንድም የትግራይ ተወላጅ ላሊበላ ሲያዝ ኮምቦልቻ ሲያዝ ምናምን ሲያዝ እልል ይያላልውጣ ወይ ደግሞ እኛን ፋብሪካችንን አቃጥለው ይለ ሴቶቻችንን ደፍረው ህዝባችንን ገለው ይለ ፋብሪካቸውን አቃጥሉ ያለ ይለ ህዝባቸውን ግደሉ ያለ ይለ እናንተ እነዛ ግን በተቃራኒ ብለዋል እንዴ በአማራ ቴሌቪዥን ትግራይን እንጨብጣታለን ሲሉ አንድ ትግሬ ገሎ መሞት ነው ሲሉ እነሱን ጣብሶ መብላት ነው ሲሉ እነሱን ከልክ ከሰው አምሮ ፍቆ ማጥፋት ነው ሲሉ
ሰይጣን ይሻላል ሲሉ በእሳት ማጥመቅ ነው ሲሉ 100 ሺህ ላነገር ላነሳላችሁ ይችላል እነሱ ምን እንዳሉ ምን እንዳረጉ ምን እንደሰሩ በጣም ኳሊቲ ያየሁት ከትግራይ ህዝብ ግን እነሱ ስላረጉት እናርግባቸው አላሉ ይሄ ነው ህሊና ማለት ይሄ ነው እውነት ይሄ ነው ሀቅ ይሄ ነው ፍትህ በራስህ ላይ እንዲያደርጉብህ ማትፈልገውን በሌሎች ላይ አታድርግ አራት ነጥብ እንጂ የትግራይ ህዝብ በጣም በጣም ለባም እንዳይመስላችሁ ትናንትና አብይ የአማራ ኃይሎችን ተሳፍሮ የትግራይን ህዝብ ህይወት ስላጠፋ ፋብሪካ ስላቃጠለ ስላፈነቃቀለ አብይ የትግራይን ኃይል ተሳፍሮ አማራን ያጠፋል የአማራ የትግራይ ህዝብ በጣም ስብጡን ህዝብ ነው በጣም የሰለጠነ ህዝብ ነው ስለዚህ አብይ የአማራን ፋኖ ስለተሳፈራቸው ልዩ ኃይሉን ሚሊሻውን ተሳፍሮ ትግራይን ስላጠቃ አሁን ደግሞ ትግራይን ተሳፍሮ አማራን ያጠቃል ብሎ የሚያስብ ካለ ተሳስታችኋል እዛ ድረስ አይሄዱም አይከነሹሩ ምክንያቱም አንፈልገው ማሱ እኛ እኔ ማምነው የአማራው ሰላም የትግራዩ ሰላም ነው አማራ ህዝባችን በሰላም መኖር አለበት በሰላም መውጣት በሰላም መግባት አለበት ያ ጥቅሙ ለአማራ ህዝብ ብቻ አይደለም ለትግራይም ህዝብ ነው ስለዚህ አብይ እንደዛ ያደርጋል አታስቡት አይከነሹሩ በጣም 100% እርግጠኛ ነኝ ይነግራችኋል የትግራይ ህዝብም የትግራይ መንግስትም እያለ ያለው እነዚህ ራሳቸውን የአማራንም ህዝብ የማይወክሉ ሰውንም የማይወክሉ ከቀያቸው የወጡ ትግራይ ገብተው የሚረብሹ አንዳንዴ ኦሮሚያም ክልል ሄደው የሚረብሹ ራሳቸውን አንዳንዴ ፋኖ አንዳንዴ ሚሊሻ አንዳንዴ ኮማንዶ አንዳንዴ የሚኒሊክ ብርጌድ አንዳንዴ የበላይ ዘለቀ ብርጌድ ምናምን ይላሉ ይሄ ትክክል አይደለም እነዚህ ሰዎች ሲበጠብጡ ነው ያየነው እውነት እንነጋገር ከተባለ ይሄ ቅር የኦሮሞንም ህዝብ እየሄድክ ሰላማት በጥበጥ ኦሮሞ ክልል ላይ የሚሞቱ የአማራ ተወላጆች አሉ ንጹህ የአማራ ተወላጆች ኦሮሚያ ክልል ላይ ይሞታሉ ማን ነው የሚገላቸው አንጋሳም ይባል የብልጽግና አመራር መጣና ምን አለ የብልጽግና ፓርቲ አመራር እነሱንም የሚገላቸው ከሌከል አይደለም ራሱ የብልጽግና ፓርቲ ነው ብሎ የተናገረው እኔ አይደለሁም አንተ አይደለህም የብልጽግና ፓርቲ አንዱ አባል ሊሆነው ኢብራሂም አንጋሳ ነው ምናም ይባል ሁላችሁም ሰብታችሁ ስለዚህ ንጹሃን ይሞታሉ አዎ መጠየቅ ካለበት መጠየቅ ያለበት አብይ አህመድ ነው ማለት ነው በመሰረቱ ኦሮሚያ ክልል ላይ ያለ የአማራ ተወላጅም ይሁን የጉራጌ የትግራይ ተወላጅም ይሁን የሰልጤ ችግር ሲነሳ መጀመሪያ የሚመለከተው ያ ጉዳይ የክልሉ መንግስት ነው የኦሮሚያ ክልላዊ መንግስት ይመለከተዋል ኦኬ ከኦሮሚያ ክልላዊ መንግስት በላይ ከሆነ የሚመለከተው ማለት የፌደራል መንግስት ነው እንጂ የአማራ ልዩ ኃይል አይደለም ፋኖ ሚሊሻ አይደለም አንድ በህግም ሁለት በእውነታ አይ የአማራ ኃይል ገብቶ የአማራን ህዝብ እዛ ይጠብቃል ካልከኝ የፈለከው ጦርነት ነው ማለት ነው ጦርነት ከፈለክ ድምር ውጤቱ ጥሩ አይመጣም እዛ ላለው ብዙ ጊዜ እኔ እናገራለሁ ሚዲያ ላይ አንዳንድ ጊዜ እልህ አንዳንድ ጊዜ ንዴት አንዳንድ ጊዜ ጥላቻ አንዳንድ የአማራ አክቲቪስቶች ሲያወሩ ሲናደዱ ይመስለኛል ልክ ወልቃይተኛ ነው እንደሚሉት ወለጋኛ ነው ይላሉ አትበሉ ላለው ወለጋኛ ነው ለንደን ተቀምጠ ኮሎራዶ ወይንም ዋሽንግተን ተቀምጠ ወለጋኛ ነው ስትል ወለጋ ውስጥ በሰላም አብሮ የሚኖረውን አማራ አብሮት ከሚኖረው የኦሮሞ ተወላጅ ጋር ታጣለዋል የኦሮሞ ተወላጅ ሲሰማ እሱን ካንተ ንዴት ይመጣ ሰው አይደል ሰው ነን እኮ እናደዳለን እንበሳጫለን አይደል እንኳን ነሱ እኛ እዚህ የተሻለ ሀገር ሆነን እንበሳጭ የለም እናደድ አትበሉ ላለው ምን አለበት ልክ አዚፍ አዲስ አበባ ፊድፊድኔ ሁላችንም ነው እንደምትሉት
من اللبت ولقينيانو ولقايت يهولاتشنو ولقا يهولاتشنو ومنامن رايا يهولاتشنو بتلو نانتا تلاي سيماتا هينيا هينيانو هينيوس يهولاتشن اندسو ايوان سلازي يانن انا اتاك مواتشون بيين اهون منم አሁን ሰሞኑን አንድ ሁላችሁም ሲመላለስ የሰማሁት አንድ መረጃ ነበር። አዶኖ ስንቶች እንዳዳመጣችሁት አንድ የአማራ ተወላጅ ወለጋ ውስጥ የሚኖር ለአገኘው ተሻገር ደወለ። ሲገባኝ አገኘው ተሻገር ፌደራል ውስጥ የሚሰራ ነው። ሲደውልለት ምን ይለዋል? አይ የተሰቃየን ነው አለው። እዚህ ወለጋ ውስጥ የአማራ ተወላጅ ለምን ለኔ ደውልክ ለክልሉ አሳውቅ ለኔ አይደለም ላሳውቀህ ነው ሲለው ለምን ለኔ ታሳውቃለህ ለክልሉ አሳውቃል ልክ ነው አሜን ብዙዎቹ ሰውየው እዛ የተናገረው ንግግር እኮ ስህተት የለውም ልክ ነው ሆነስትሊ እንደው እኛ ዝም ብለን እንደው አንድ አንድ ጊዜ በስልክ የተገኘው ሁላ የሚወቀጥ ይመስለናል ሰውየው የተናገረው ንግግር በሙሉ በደም ካዳመጣችሁት ልክ ነው እነ አያሌው ሀብታሙ ምናምኖች ሰደቡት ፕሮግራም ሰሩበት አወገዙት ትክክል አይደለም ልክ ነው የተናገረው ምንድነው ያለው ሰውየው አገኘው ተሻገር ልጁ ደወለና እኔ አማራ ነኝ ወለጋ ውስጥ ኖራለሁ እየተበደልን ነው ላሳውቅ ነው ሲለው አንደኛ ለኔ አታሳውቀኝ ምን ፌደራል ነኝ ያለው ማሳወቅ ካለብህ ለክልሉ አሳውቅ አለ ልክ ነው ምንም ስህተት የለም ሁለተኛ እኛ የሚደርስብንን ግፍና በደል የሚያስቆምልን ሲለው ተው እሱ ጋር ነው ስተቷል ከህዝቡ ጋር ነው የምትኖረው ከክልሉ ጋር ነው የምትኖረው ከአመራሩ ጋር ነው የምትኖረው እንደሱ ብላት ጀምራል ፊክስ አርገው እዛ ሄደ ኮምፕሊትሊ እኔ ይቅርታ አርጉልኝ ልክ ነው ያወራው አናን ጊዜ እኔ ማንንም ሰው ሁሉ ነው እንደው አናን ሰው ጨለምተኛ አይደለ ሁሉንም ነገር ልክ ስተት ነው የሚል ኖ አገኘው ተሻገር እዚህ ጋር ያወራው ከዚህ ልጅ ጋር በነበረው ኮንቨርሴሽን የተናገረው ንግግር በሙሉ ትክክል አከባቢ ላይ ከሚኖረው ህዝብ ጋራ በሰላም ኑር ማለት ምንም ስህተት አይደለም ደሞ እነቱን ነው አያድንህም እኔም አላድንህም ያማራ ክልል አማራሮችም አያድንሁም አለው ልክ ነው ኢዝ ላይ እንደው ሪያሊቲውን እናውራ ፓራግማቲክ እንደሆነ ልበል ባጭባጭካ ቀጥተኛ ማን ያድነዋል እዛ አንድ ከህዝቡ ጋር ይስማማ ኦፍ ኮርስ አብይ አህመድ ለምን እንደዚህ አይነት አብይ አህመድ የራሱ ሸኔ ብሎ ያቋቋመ ያለው እኔ አይደለሁም ይሄ ኢብራሂም አንጋሳ ነው አንጋሳ የምትሉት ልጅ ነው ያለው እኔም አማን ፍሬ እኔ ማውራው ፈጥሬ አይደለም መረጃ ነው በመረጃ መሰረት ነው ለምን እንደዛ ይሆናል ግን ለኦሮሞም ህዝብ ጥሩም ይሆነው በበካከላቸው ያለውን ንጹህ ያማራ ተወላጅ በሰነ ስርዓት ቢዙት ለኦሮሞም ህዝብ ጥሩ ነው የሚሆነው መጥፎ አይሆንም አሁን ለኦሮሞ ህዝብ ምን ተላለ ቢሉኝ አይ ነው በብዙ ብትበደሉም ብዙ ቢደርስባችሁ በብዙ ነገር ውስጥ ብታልፉም በመካከላችሁ ያሉትን ምንም ፖለቲካ የማያቁትን ንጹህ ያማራ እህት ወንድሞች ህፃናት ልጆች በሰነ ስርዓት እኩል ትሬት ብታረጓቸው ትጠቀማላችሁ እንጂ አትጎዱ ፋክቱና ሪያሊቲው ሱ አትጎዱ ለፖለቲካ ፐርፐዝ የሚያደርጉ ሰዎች ምልህ ከናንተ አቅም በላይ ከሆነ ማምታደርጉ የለም ግን ለማንኛውም እዚህ ውጭ ያሉት ግን አክቲቪስቶች ሰምቻቸዋለሁ አንዳንዶቹን አቀርብላችኋለሁ ምን እንደሚያወሩ ምን እንደሚሉ ትክክል አይደል እንደው ለህዝባቸው የተጠቀሙት መስሎት ነው የህዝባቸውን መከራ ነው የምታብዙት ለኔ የሚጠቅመው ለማራው ኮሮምም ህዝብ ጋር በሰላም ከትግራይ ህዝብ ጋር በሰላም መኖር በመጀመሪያ ተንጠራርታችሁ እንደው የሚቀርባችሁን ጎረቤት ተታችሁ አዲስ ጎረቤት ፍለጋ የሄዳችሁት ወደ ኤርትራ ያው ከነ ኤርትራ ጋር ሆነን የትግራይን ህዝብ እናጠቃለን በሚል እንደሆነ አቃለሁ ሁላችንም እናቃለን ፖለቲካ ይገባናል ይሄ ምንም ሲምፕል አዳት ፖለቲካ ነው የሰባት አራት አመት ህፃን ይገባዋል ግን ዛሬ እንደሰማሁት ዛሬ በመረጃ መሰረት እዛ ማተስማሙ እድላችሁም በመጨረሻ ሁሉ አጣ ነው ብትሆን ሁሉ አጣ ነው ሁሉ ያጣ ስለዚህ የሚጠቅመው ምንድነው ለአማራው ህዝብ ይሄ ጥላቻችሁን በሙሉ ጠርጎ ማውጣት አክቲቪስቶቹ ምኖቹ ውስጥ አውጡ
ወዳጅ መሆን ከትግራይ ህዝብ ጋር ወዳጅ ሆኖ ይቅርታ ጠይቁ። እኔ አንዲት ተናንትና የደወለችልኝ ልጅ ጥሩ አክቲቪስት ለማራውም ታድርጊው እህቴ ነግሬያለሁ። ይሄንውላ ሜስ ይሄንውላ ዲስትራክሽን ይሄንውላ ጥፋት ትግራይ ላይ ሰርታችኋል ይቅርታ ጠይቁ። ለማራው ህዝብ እማቀርበው እንደ ህዝቡ በድሏል ማለት አይደለም ህዝቡ ሁሉ ግን አው የናንተ ሰዎች በድለዋል አው ተደራጅታችሁ ተቀናይታችሁ ወልቃይተኛ ነው ሁመራኛ ነው ራያኛ ነው ብላችሁ የትግራይን ህዝብ አፈናቅላችኋል በድላችኋል ብዙ ንጹሃን ገላችኋል ሴት ደፍራችኋል አው ህዝቡ እንደ ህዝብ ያማራ ህዝብ የትግራይን ህዝብ ይቅርታ ቢጠይቅ አይ ቲንክ የትግራይ ህዝብ በይቅርታ ሊያልፍ ይችላል ካቆሱ። ስለዚህ ከሻቢያ ጋር አብራችሁ ከአብይ ጋር አብራችሁ ያኔ ብልጽግና ሻቢያ ብላችሁ በሶስተኛ ደረጃ ኃይል አስተልፋችሁ የትግራይን ህዝብ ወክታችሁታል ብላክ ኤንድ ዋይት በዚህ መተማመን አለብን ብላክ ኤንድ ከዛ በኋላ ወዳጅነት መስርቱ ከትግራይ ህዝብ ጋር ኮሮሞ ህዝብ ጋር ይሄ ከሻቢያ ጋር ተንጠላጥለን ያዋጣና ላይዋጣም ይሄው ማይዋጣ ነገር ላይ እየደረሳችሁ ይመስለኛል ያለው ይሄ ጥሩ ምክራዊ ነው ልባዊ እንደው እነተኛ ምክር እለህ ሊለበት እነተኛ ሊጠቅም ለህዝብ የሚጠቅም የሚችል ምክር ከሆነ ይሄ ነው ምክሩ የሚጠቅማችሁ አም ቴሊን ይደሩ ይሄ ነው እነተኛ የሚጠቅመው ይሄ ነው የሚጠቅመው ይሄ በመጨረሻ you know ማን ነው የሚያበጣብጠን የሚበጣብጠን ብለ ለየተማውቅ ተጀምራል። በህዝቦች መበጣበጥ ዋና አክተር ሆኖ እየሰራ ያለ ሻቢያ ነው። በኢትዮጵያ ኢኮኖሚ ሰላም ደህንነት ቀንደኛና ዋነኛው በጥባጭ ለማወቅ ከፈለክ ዋነኛ ቀንደኛው በጥባጭ ሻቢያ ነው። እሱን ለይተ አብረህ ለመምታት ከፈለክ መጀመሪያ ከሱ ተፋታ ተላቀቅ በቃ ለይተወቀው ቀንደኛ በኢትዮጵያ ሰላም ደህንነት ልማት እድገት ቀንደኛ ሀገሪቱ ጣላት ሻቢያ ነው። እሱን ካወቅ ከሱ ተፋታ መጀመሪያ ያማራ ኃይል በሙሉ ከሻቢያ ጋር ተፋታ ወደ ቀልብ ወደ ራስ ተመለስ። ከዛ ሰላምን ግዛት እንጂ አትሽጣት ይላል። ከጎረቤት ሀገር ከህዝብ ጋር ሰላም አውርድ። ከዛ በኋላ አንተም ትጠቀማለህ ለሀገርም ትጠቅማለህ። አለበለዚያ አይ ሻቢያ በጥባጭ እንደሆነ አውቃለሁ ገዳይ እንደሆነ አውቃለሁ ዘራፊ እንደሆነ አውቃለሁ ከሱ ጋር አብሬ ግድያዬን ዝርፊያዬን እቀጥላለሁ ካልክ መነኝ በኋላ የኦሮሞም ህዝብ አብሮ ይመታል የትግራይም ህዝብ አብሮ ይመታል ብልጽግና አብይም ራሱ ሰራዊቱን አዙ አብሮ ይመታል ሁሉ ያጣት ሆናለ አያዛልቅም አያዋጣም። ስለዚህ እኔ ይሄ ምክር ይሄ ሐሳብ ሊጠቅም ይችላል ቢያዳምጡት እናንተም ለብዙዎች ሼር ብታደርጉት ሊጠቅማቸው ይችላል። እንደው ሰላም አይወዱም ይባላል ሰላም ወንድሜ ሰላም በዘፈንና በመዝሙር ቢመጣ ጥሩ ነው። ሰላም ግን የድርጊት ውጤት ነው የተግባር ውጤት ነው። ኦፍ ኮርስ አስተሳሰብ ንግግርም ማተር ያደርጋል በዋናነት ግን ዞሮ ዞሮ ግን ከንግግርም ካስተሳሰብም በላይ ደግሞ በተግባር የሚገለጥ ሂደት ፕሮሰስ ድርጊትም ስለሆነ ሊጠቅም ስለሚችል ይሄንን እንበለው እኔ በብላክ ኤንድ ዋይት ምክንያቱም ባይ ዘ ኤንድ ኦፍ ዘ ዴይ የማንም ህዝብ ስቃይም ይሁን ሞትም ይሁን ምንም ይሁን you know ያሳዝነን ያስለቅሰን ካልሆነ በስተቀር አያስደስተንም። ህዝብ ላይ የሚደርስ ነገር ግፍም መከራም በደልም ሞትም ያሳዝነን። ስለዚህ ያ ነው መሆን ያለበት። ሻቢያ ሳይሆን ህግደፍ ማለት አለብህ ደግሞ ሻቢያና ህግደፍ ላይ ኖ ኖ ሻቢያ ሳይሆን ሻቢያ ነው አሜን ወንም የኤርትራ ኃይሎች ነው አሁን ያለው የኤርትራ መንግስት በየ በጥሩ ላምጣ መሰለኝ የኤርትራ መንግስት ነው ለኢትዮጵያ ትልቁ ቀንደኛው ጠላት። በዚህ በመልኩ ላስቀምጠው ሻቢያ ህግደፍ ስል ሰው አልገባው መሰለኝ
ለሀገሪቱ ኢትዮጵያ ለወደቀችበት የኢኮኖሚ የልማት የደህንነት የአብሮነት የሰላም ማጣት ቀንደኛው ጠላት የኤርትራ መንግስት ነው ወይንም ግልጥ ባል በሚገባ የህግደፍ ሻቢያ ብላ የሚለው ግልጥ ባለ የኤርትራ መንግስት አደገኛ በአፍሪካ ቀንድ በጥባጭ ለኢትዮጵያ ሰላም ረፍት ደህንነት በጥባጭ ቀንደኛ ዋነኛው የኤርትራ መንግስት ነው ይሰመርበት በደብል ሰረዝ ሶ አሁን የሰላም ሂደቱ ምናልባት መልክ ይዞ መስመር ይዞ ወደኛ ከመጣብን በሚል ብዙ ነገሮች ሲሰሩ ሲወሩ ሰማለው I don't think ምልህ እንኳንስ በፖለቲከኞች ደረጃ እኛ ለህዝብ ህይወትና ሞት የምንቆረቆር ሰዎች ምን እንደሚሰራ እናቀዋለን ማን ምን እየሰራ ማን ምን ያረጋ እንዳለ እናቀው በትክክል እናቀው ስለዚህ በዚህ መልኩ ቢሆን አይ ቲንክ ሰላሙ ተረጋግጦ እንዲቀጥል ትልቅ ምክንያት ሊሆን ይችላል በየአምናለሁ ይሄንን በዚህ ልጨርስ በእናንተ በኩል ሐሳብ አስተያየቶች ካሉ ትንሽ ደቂቃና ጥያቄዎች አይመለም አይ ዶንት ቲንክ ምንም ጥያቄ የሚያስነሳ የተናገርኩት ነገር ያለ አይመስለኝም እጅግ በጣም ግልጥ ያለ ይመስለኛል የተናገርኩት ብዙም እንደው ጥያቄ የሚያስነሳ ነገር ያወራው አልመሰለኝ እሺ መስመር ላይ ሄሎ ጠና አስጥልኝ አባታችን እንደምን ሰነበታችሁ እግዚአብሔር ይመስገን አዎ ዝግጅት ላይ ወጭም ያው ሁለት አመት ሙሉ እየደጋገምኩ እና ተሰብች ሰውን አብያለሁ የምትመክረው ምክር ነው ነገሮች አሁን ወደ መጨረሻ ራሳቸውን ግልጽ እያደረጉ እየመጡ ነው ቅድም ፎቶግራፋቸውን ያሳየህን ሰዎች እነዚህ በሙሉ ግማሾቹ ኢትዮጵያውያን አይደሉም የሚንቀሳቀሱት ኢትዮጵያ ውስጥ ስልጣን ይዘው በኤርትራ ፓስፖርትና መታወቂያ ነው ይሄ መታወቅ አለበት የኢሳያስ አፈወርቅ በአዲስ አበባ የተወከሉ ቅጥረኞች ናቸው ለትግራይ ህዝብ መጥፋትና ለትግራይ እናቶች መደፈር ተላላኪ ሆነው ሲሰሩ የነበሩ ሰዎች ናቸው ሌሎችም በዚህ በአማራ ተወካይነት አራት ኪሎ ገብተው የሚሰሩት ለእንጀራቸው ጥቁሩን ነጭ ነው ብላችሁ ተናገሩ ነጩን ሰማያዊ ነው ብላችሁ ተናገሩ ተብለው ለጥቅማቸው ህዝባቸውን የሸጡ አይሁዳውያን ናቸው ስክሪን ላይ ያሳየን በሙሉ ለዚህ ሁሉ ለሀገሪቱ መተረማመስ ለትግራይ ህዝብ ጉስቁልና መንስኤዎቹ ቀደም ብለንም ተነጋግረንበታል ማንም የሚያውቀው ነው እነ ዶክተር ብርሃኑ ወንዳርጋቸው ጽጌ ቀደም ብለው በኢሳያስ አፈወርቅ ተመልምለው ከሀያ ምናምን አመት በፊት የትግራይን ህዝብ አጥፉልኝ የትግራይን ደምስሱልኝ ተብለው ተወክለው ደሞዝ ተሰጥቷቸው የሚንቀሳቀሱና ሀገር የሚያጠፉ ግለሰቦች ናቸው እነሱን ደግሞ እንደ ወኪል አድርጎ አብይም ይህን ጉዳይ እንዲፈጽም በሌለው ጭንቅላት በጮርቃ እንደበቱ የመቶ ሀያ ሚሊዮን ህዝብ እድልና የኢትዮጵያ ታሪክ እያጠፋ ነው ነገሮችን ለማራዘም አልፈልግም ቅድም በምትናገርበት ጊዜ በዚህ በአማራው አካባቢ ያሉት ታጋዮች ስማቸውን ለመጥራት ሁሉ መስመር ላይ ጠብቁ ያለ እነዚህ ፋኖ ይባሉት
የአማራ ወጣቶች እኔ ስም ልስጥ የሰሊጥ ነጋዴ ዘበኞች ናቸው የአማራውን ህዝብ አይወክሉ ግን አሁን ወደ መጨረሻ ነገሮችን ለማሳጠር ትናንትና በአዲስ አበባ ከኢትዮጵያ ማነው ከአዲስ አበባ በመንግስት ተልከው ተብሎ መቀሌ ላይ አርፈው የትግራይ ህዝብ መቼም ሆዱ ሰፊ ነው እንግዲያም ተቀባይ ነው ተቀብሏቸዋል ይህ ሁሉ ለምን ፈጠነ ትለኛለህ ውጤት ያመጣሉ ወይ ብለህ ብትለኝ የሚያመጣው ውጤት የለም ባለፈውም ጊዜ አንተ ሰፊ ፕሮግራም ሰርተህበታል የቆሎ ተማሪ ጉሪናውን ደፍቶ ተደብቆ አሜሪካን ሀገር የመጣው ገንዘብ ሊለምን ነው እንዳልከው ከ15 ወይም ከ8 ቀን በኋላ ሀገሪቱን ነዳጅ የምትገዛበት ገንዘብ ቀርቶ ለመንግስት ሰራተኞች የሚከፈል ገንዘብ አብይ የለው ከዛ ውጭ ደግሞ በአሜሪካኖች ተጽዕኖ ውጣ አስወጣ ተብሎ የኢሳያስን አፈወርቅ በተጠየቀበት ጊዜ ኢሳያስ አፈወርቅ ለሞቱት ወታደሮች ላጠፋሁት ንብረት በሙሉ ክፈለኝ ብሎታል አሁን የምዘናጉት ምንድን ነው መሰለህ ኤጀም ቢያሉኝ ገንዘብ አንዳንድ ለትግራይ ህዝብ ማድረግ የሚገባንን ነገር መስመር ላይ ጠብቁኝ ላግኝ ተብሎ ኢሳያስ አፈወርቅ ጋር ተመሳፍረው የተቀመረ ፕሮሰስ ነው የሚያመጣው ችግር ምን እንደሆነ የቲዲኤፍ እና የትግራይ መንግስት ያውቃሉ እና ይጠነቀቃሉ ብዬ አስባለሁ በምንም ታምር አብይ አህመድ የኤርትራን ወታደር አያስወጣም አደን ግፍ ደደይ ኤርትራን ህዝብ ጠራርጎ ገርፎ የሚያስወጣው ማን እንደሆነ ታውቃለህ እደዝም ማተር መቼ የምናየው ነው ቲዲኤፍ ብቻ ነው እስከዛ ድረስ ይሄ ሁሉ ውጤት አብይም ገንዘብ እንዳያገኝ የዓለም መንግስታት እና የዓለም ህዝቦች በሙሉ በአብይ ላይ ፍርድ እንዲፈርዱና እጁን እንዲጥሉበት ያደረገው ከቲዲኤፍ በማያንስ የታገለውን የዲያስፖራ የትግራይ ህዝብ እኔ በጣም አደንቀዋለሁ ትግራችሁን ቀጥሉ የትግራይ መንግስት እንዳይዘናጋ አሁንም ቢሆን ተጠንቀቁ በሏቸው ለጊዜው ግን ይሄ ድርድር ተብሎ ህዝባችን ትንሽ ትንፋሽ ማግኘቱ አንድ መኪና የሚሆን ሁለት መኪና 10 ሰው 20 ሰው ያተር መስመር ላይ ጠብቁ ታኒት መግባቱ ትንሽም ገንዘብ መግባቱ መጥፎ አይደለም ትንሽ ወታደሮቻችንም ትንፋሽ ያገኛሉ ግጭቱ ግን ይቀጥላል እናንተ የትግራይ የዲያስፖራ ልጆች ትግራችሁን ቀጥሉ ትናንትና በተደረገ ሰረሞኔሽን እንዳትዘናጉ ጉልበቱን ኃይሉን ለትግራይ ህዝብ ይስጥ አመሰግናለሁ እሺ ቴንክ ዩ አባታችን እናመሰግናለን መስመር ላይ ቀጥሉ እኔ ነው ቪዲዮን ዘግተው ዘግቻለሁ እኔ እንኳ ጥያቄ ልጠይቅ ነበረ እሺ አሁን ቅድም አንድ ሚዲያ እየተከታተልኩ በቃሉ አላምረው የሚባል የአልፋ ሚዲያ አንድ የአረና ተወካይ ወይም የፓርቲው አባል ወርስራ ከንሳንሽ ገብረ ሚካኤል ተሳ የሚባል ልጅ ቀርቦ ሲናገር እየሰማሁት ነበር እና 99% የትግራይ ህዝብ ዘግቶ ይዞ የከለከለው ቲፒኤልኤፍ ነው ህወሀት ነው ሲል ነበረ ስልክም እንዘርጋላችሁ ብለዋቸው ነበር አሜሪካኖቹ ኢንተርኔትም ህብረተሰቡ አንዱ ከአንዱ እንዳይገናኝ አቆላልፈው መቀሌ ብቻ አሁን እንደሱ ያለው አብይ ቢሆን አብይ እንኳን እንደሱ አላለም ሬድዋን ሁሴን ልክ ያለው ኖ ሬድዋን ሁሴን ከዚህ በፊትም ተጠይቆ መሰረተ ልማቶቹ መቼ ከፈታሉ ከዚህ ደግሞ የማን ነው ለገሰት ሁሉ ነው ይባላል እሱ ራሱ አይ እነዚህ መሰረተ ልማቶች ስልኩንም ኢንተርኔቱንም ሰላም ድርድሩ ላይ እያየን በፕሮሰስን ከፍተዋል እና
ስለዚህ የኢትዮጵያ መንግስት ነው እሱ ያለው አዎ ስለዚህ ምልልህ ነው አንዳንድ ጊዜ ይሄ ዝም ብሎ የሶሻል ሚዲያ ተራውሬዎች እንዶ ፋክት ነው ነው ታዲያ ሶሻል ሚዲያ አይደለም እኮ የፓርቲ አላፊ ቆ ነው አዎ ኖ ኖ የተቃዋሚ ፖለቲካ ድርጅት አዲስ አበባ ያለው አይደለም እሱን ነው ምለ አንዳንድ ጊዜ ምለ ዝም ብለ አዲስ አበባ ላይ ተቃዋሚ ነኝ አንዳንድ ሰው ደግሞ ለመሰላ ምን ማለት መሰለ አሁን አንተ ቤት ውስጥ ፍሪጅ ውስጥ ያለው መጠጥ ብቻ ነው በየኔ በከራከር በውጪ አንተ ብትሰማኝ የቤቱ ባለቤት አንተ ቤት ውስጥ መጠጥ ብቻ ነው ይያልኩ ውጪ ማውራው እኔ ሎጂኩ ራሱ አይሄድም ዋናው ስልኩንም ኢንተርኔቱንም ምናምኑንም የሚከፍቱት አካላቶቹ የመንግስት ተወካዮቹ ክፈቱ ሲባሉ እስቲ የሰላም ድርድሩን አይተንን ከፍተዋለን ይላሉ ሌላ ሰው ነጥቶ አይ እንክፈት ብለዋል አይ አንድ ጊዜ እንትንም አንድ ሰው ምን መሰለ የፖለቲካ ፓርቲ ሲሆን ሎጂክ አያቅ አይ ኖ እኔ ግን ከሱ መዋሸታ ለማን ያለው አንድ የአፍሪካ መሪ ዛሬ ያለው የኢትዮጵያ የአፍሪካ ፖለቲከኞች ኢቭን ሲዋሹ እንኳን መዋሸታ ይችሉበትም ያለው እና ለምሳሌ አሳማይ ነገር ተናግሯል ያለው ታንካል አዎ ግን ይሄንን አሳማኝ ያላልኩ ዋና ባለቤቶቹ ከፋችና ዘጊዎቹ ያሉት ሌላ ነገር ይያለ ዝም ብሎ ከኢትዮጵያ መንግስት ጋር የተገናኘ አይደለም ይዋራ የተባበሩት መንግስታት አሜሪካኖቹ እዛ በነበሩበት ሰዓት በተለያየ ቦታ ላይ ስልክም ኢንተርኔትም ይዘረጉ ይሄ እነት አብይ ቢኖር ኖሮ ዝም የሚል መስላል የውላ ገንዘብና እዳ ብድር የተከለከለው በዚህ ምክንያት ከኢትዮጵያ መንግስት ጋር የሚያገናኘ አንድ ጊዜ መስመር ላይ ጠብቁኝ እሺ እሺ ወንድሜ ያንተን አሳጠረውና ሌላ ሰው መስመር ላይ እየጠበቀኝ ነው እና ልጁ ልክ ያነሳው ቲፒኤልኤፍ ታነሳበት ነው ገና ቀደም ሲል በትጥቅ ትግሉ ጀምሮ የትግራይ የነበሩ ባላባቶች ሲገድል እንደነበረ የአጤ ዮሐንስ ሐውልት እንዳይተከል ሲከለክል እንደነበረ ይህን ሁሉ ነገር አንስቶ ቲፒኤልኤፍ የትግራይ ህዝብ ጠላት ነው ብሎ ሲናገር ነበረ። ይህንን አሁን የፖለቲካ ሎጂክ ተከራከሩ። ይኸውልህ እሱ የፖለቲካ ተቃዋሚ እስከሆነ ድረስ የፈለገውን የማለት መብት አለው። የትግራይ ህዝብን በተመለከተ አይ በትግራይ ህዝብ ላይማ ይቅርታ አድርግልኝ ለጠቅስ ስማቸውን ልጥቀስልህ እንዴ የትግራይ ተወላጆች ሆኖ በዚህ ጦርነት ላይ ከአብይ ጎን ሆነው የሰሩትን ስማቸውን ልጥቀስልህ ከፈለክ ጠቅስልሃለሁ የትግራይ ተወላጆች ሆኑ ልልህ እችላለሁ እና እሱ እንኳን አሳማ አንድ ጊዜ ምን መሰለህ እኛም አለን እንደኛ አይነት ንጹህ ሊና ኒውትራል ሆኖ ለእውነትና ሀቁን የሚከታተል ሰው ስላለን ዝም ብሎ በአንዱ ሽንፍላ ፓርቲ እንደዚህ ያለ ብለን የሚጠመዘዝ እውነት የለም ይልቅ እውነትን ይዘመተ ባዩት በእውነቱ ላይ መሟገቱ ይሻላል አንዳንድ ጊዜ ፖለቲካ ፓርቲም ስትሆን አሳማኝ ነጥብ ይዘ መምጣት ጥሩ ነው ስፔሻሊ ከሀሜት ርቀ ፖሊሲ ላይ ማተኮር በጣም ጠቃሚ ነው ቴንክ ዩ ብራዘር በጣም አመሰግናለሁ እሺ መስመር ላይ ይቀጥሉ እሺ አመሰግናለሁ ድምፅ መሰጠኝ ብዙ ጊዜ ስላልተገናኘን መጀመሪያ አንተ በአንተ ሚዲያ ከአሁን በፊት ስለ አብይ አህመድ ወደ አሜሪካ መምጣት ተያይዞ ሁሉም በየፊናው በየባንዴራው በየእምነቱ ተቃውሞ እንዲያሰማ ብለህ በተናገርከው መሰረት እንትኑ የአንተ መልእክት ድል መጥቶ እፍረት ሸፋፍኖት አብይ አህመድ ሄደዋል በዛ ለመሰግን እንፈልጋለሁ። ሌላው ስለ ሰላም ጉዳይ እኛ ይገባናል። ለምንድን ነው አሁን ቀደም ስትናገር ነበረ ነዳጅ መግዣ እናት ምናምን እሱ የሚሰራው ድራማ ይገባናል። እኛ ዳያስፖራ አይ ነው እነ ደብረ ጽዮን ታንኪ ዩ ይበሉ ምን ይበሉ ጸበ አጫሪነት ይቁም ስለተባለ በስምምነቱ መሰረት በዛ እየሄዱ ነው። አብይ አህመድ ግን ምን እያደረገ ነው? አሁን እሱ ነጻ ባወጣቸው ማለት ማን ነው በጠላት ስር ነው እኛ የምንላቸው እሱ ስር ባሉ ከተሞች ምን እየሰራ ነው ብለን ካየን ህዝቡ ሲጨፈጨፍ ለጨፍጫፊ ሰጥቶ ቆሞ እያየ ነው። ባክ ከፈትኩ ብሎ ለኢንተርናሽናል ሚዲያ ጥቅም እንዲውል ከፈትኩ ብሎ ግን ማስገባት ብቻ የትግራይ ህዝብ የሚበላው አጥቶ ትርፍ ኖሮት
ገንዘብ እንዲያስቀምጥ ማስገባት ብቻ ወይም ደግሞ ከውጭ ለመላከ መቀበል ብቻ እሚል ድራማ እየሰራ አሁንም ይሄኛው የሰላም ጉዞ ምናምን የሚባለው እቺ ዶላር በምንድን ነው ማገኛት አይነት መልክ ካልሆነ በስተቀር ሰላም ይዞ እየሄደ ነው ብዬ አላምንም። ሰላም ቢሆን እንደዛ አይደለም የሚሆነው። የኤርትራ ሰራዊትም በይፋ ውጣ ብሎ ማስወጣት ነበረበት። እዛ የሚተቃየውን ህዝባችንም በትክክል እርዳታ ማብራት፣ ስልክ፣ ባንክ መከፈት ነበረበት። ኤቭሪቲንግ እና እኛ እንደ ዳያስፖራ እንትናችን እንቀጥላለን፣ ትግላችን እንቀጥላለን። ማንኛውም ዲፕሎማት ከኢትዮጵያ የሚመጣ ባለስልጣን ይቀጥላል ተቃውሟችን። ሁሉንም እንኳን ቢዘረጋ ፍትህ ለማግኘት ራሱ ተቃውሞ እንቀጥላለን። ምክንያቱም የጠጡት ያፈሰሱት ደም የትግራዋይ ደም እያንዳንዱ ቤት አንኳኩተዋል እና እኛ ፍትህ እንፈልጋለን፣ እንቀጥላለን። በተረፈ ስለ ተቃዋሚ ፓርቲ ምናምን የተናገረው ነበረ ልጁ፣ እናውቀዋለን። የተቃዋሚ ፓርቲ ድራማ አዲስ አበባ ሆኖ ምን አይነት ድራማ ሊሰራ ነው ታዲያ? ግን ዓለም አቀፍ የአብይ ተግባር ዓለም አቀፍ ይታወቃል እና በተቃዋሚ ፓርቲ የሚሸፈን አይደለም። ህወሓት ህዝቡን ለመጨረስ እንደዚህ አስተዋጽኦ አደረገ ቢል ተቃዋሚ ፓርቲ ምንም ህዝብ ታዝበን ነው ዝም የምንለው እንጂ የትግራይ ህዝብ ተሸውዶ ከእሱ ጋር የሚቆም እንትን የለም ለማለት ነው። ለፍትህ ትግላችንን እንቀጥላለን። ለምታደርገው ሁሉም ከመጀመሪያ ጀምረ አሁን ለምሳሌ መጥፎ ጊዜ ማን ከጎን እንደቆመ ያስተዋውቃል ላልከው እኔ አሁን በደህና ጊዜ አላቅፍም። በችግራችን ጊዜ ስለቆምክ ግን ምንጊዜም በቃ ከልባችን በቃ እናመሰግናለን። ምንጊዜም የማያቋረጥ ምስጋና ማለት ነው። አመሰግናለሁ እድል ስለሰጠኝ። ቴንክ ዩ አመሰግናለሁ። እኔም እሺ፣ መስመር ላይ ሄሎ ይቀጥሉ። አዎ ቀጥሉ። ቪዲዮ እየሰማች ስለምታወሪኝ ነው። ቪዲዮ ዝግ። እሺ። አዎ ደህና ዋልክ ኤድሞንድ። መጀመሪያ ለምታደርገው ሁሉ በጣም እናመሰግናለን። ይሰማል? አዎ አዎ። እሺ፣ እኔ እንግዲህ ማለት የምፈልገው ለትግራይ ሰላም ከማይፈልጉ ሰዎች ለተጠቀሳች ሰዎች የአምን ዘለቀን ባክግራውንዱን አውቀዋለሁ። እንደ አጋጣሚ ሆኖ አብረን የተማርነው የአምን ዘለቀ አይዶን ነው። ህዝቡምን እንደሚያውቅ ሆነ አባቱ በመንግስቱ ኃይለማርያም ጊዜ የባህር ኃይል አዛዥ ነበሩ፣ ኢትዮጵያ ውስጥ ማለት ነው። ኢትዮጵያ የባህር ኃይል አዛዥ እና ስቴሽናቸው አሰብ ነበር። የአምን እና ወንድሙ አንድ ወንድም ያለው ኤቭሪ ዊኬንድ ከትምህርት ቤት ወይ አሰብ ወይ ምጽዋ ወይ ኤርትራ ለቫኬሽን ጊዜ ነው ያደርጉት። ዊኬንድ ቅዳሜና እሁድ እዛ ናቸው። እሱ ብቻ ሳይሆን ከመንግስቱ ኃይለማርያም ጋር በጣም ቅርብ ዝምድና ይሁን ምን እንደሆነ እንዳላቸው አላውቅም። እኛ ትምህርት ቤት ሆነን በጣም እንፈራው ነበር። ታጅቦ የሚመጣ ልጅ ነው፣ በወታደር ታጅቦ የሚመጣ ልጅ ነው። በሲልቨር ስፑን ያደገ ልጅ ነው እና ኤርትራ እሱ ኤርትራዊ አይደለም። እኛ ተማሪዎች ሆነን ኤርትራ እንደሆነ አናውቅም። ኤርትራን ግን በፍቅር እንደሚወዳት ፕሌይግራውንድ እንደነበረች የእሱ ዊኬንድ ቫኬሽን ጊዜያቸው እዛ እንደነበር ነው የማውቀው። እና ለኤርትራ ያለው ፍቅር በዛ የተነሳ ነው። እና ህወሓት ደርግን ሲደመስስ የእሱ ህይወት ተለወጠ ማለት ነው። ምክንያቱም እሱ ማለት የትልቅ የባለስልጣን ጊዜ የነበረ ነው። ደግሞ ኪኖ 72 እንደዛም ሆኖ ነው ያደገው። እና ከዛም ምንም አልሆኑም። አባቱም እሱም አገር ለቀው ወጡ። አሜሪካን ሀገር ተምሮ ያዙ ነበር የሚኖረው። ከዛ እንግዲህ ጀመረ ነው ጥላቻው ለፔልፍ ማለት ነው። ምክንያቱም ምንም ስላረጉ ሳይሆን እሱ ህይወት ስለቀየ ስላናብቅ ለአምን ለኢትዮጵያ ህዝብ ምንም ትን ያልቀምጣት እንትን የለው። እሱ በቅንጦት ያደገ ልጅ ነው፣ ሰው ነው። እና ሄዶም ኤርትራን ያመጣው እሱ ነው። ምክንያቱም ኤርትራን ያውቃታል እሱ። ያው የዚህ የኤርትራ አብረው እንዲሰሩ ምክንያቶቹ እሱ ናመን አንዳርጋቸው ጽጌ የነ ብርሃኑ ነጋ የነሱ ሀሳብ ነው።
አብይን ወስደው ሁካፕ ያረጉት ከኤርትራ ጋር ኤርትራ ደግሞ የራሱ አላማ ስላለው አይ እናቆአለን ምልሽ ያው እሱ ነው ከዚህ ሁሉ ጀርባ ያለው ግን አንደገር እንድታወቀው ተለም እሱ ላይ ተቃጽቶ አይደለም የራሱ ብቃላስ ማለት ነው ሱን ያበላችሁ ሪላክስ አድርጉ አዲስ አመትም እየመጣ ነው ለማንኛውም ለሁላችሁም ለሚመጣው አዲስ አመት መልካም አዲስ አመት ይያልኩኝ መልካም ምኞቴን በዚያ አጋጣሚ ልግለጽ ብዬ ነው አመሰግናለሁ አብራችሁን ስለነበራችሁ መልካም ምሽት ይያልኩ ሰማበታለሁ ቴንክ ዩ